ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? እንደምን አመሻችሁ? ካንከር ሚዲያ ዝግጅት ክፍል ያክብሮ ሰላምታችንን እናቀርባለን። የላሊበላ አውሮፕላን ማረፊያ ለአንድ ቀን በፋኖ ቁጥጥር ስር መዋሉ ተገለጸ። አሁንም ፋኖዎች በአውሮፕላኑ ማረፊያ ዙሪያ እንደሚገኙ ነው ያገኘነው መረጃ የሚያመለክተው። የላስታ አካባቢ የአሳምነው ጽጌ ብርጌድ የህዝብ ግንኙነት ኃላፊ ለአንከር ሚዲያ እንዳረጋገጡት በስፍራው የሚገኘው የመከላከያ ሰራዊት አንድ ሬጅመንት ጦር ፋኖች በተወሰደበት እርምጃ መደምሰሱን ገልጸዋል። ፋኖች በርካታ ድሎች ማግኘታቸውን ነው የገለጹት። በፋኖች ድል ዙሪያ እንዲሁም ሌሎች መረጃዎችን ይዘን ለዛሬ ከእናንተ ጋር አብረን እንቆያለን። ከዘሪሁን ተስፋዬ ጋር መልካም ጊዜ። በጣም አመሰግናለሁ ዘሪሁን ተስፋዬ፣ ጋዜጠኛ፣ የኢኮኖሚ ባለሙያ እንደዚሁም የሰብአዊ መብት ተሟጋች። እንግዲህ ቀደም ሲል ያነሳሁት ዜና አለ። ፋኖ በላሊበላ አውሮፕላን ማረፊያ ቁጥጥር አድርጎ እንደነበረ ሰምተናል። አሁንም በዛው አካባቢ እንዳለ የቀጠናው የህዝብ ግንኙነት ኃላፊ ፋኖ ሞገስ ለአንከር ሚዲያ አረጋግጧል። እንግዲህ ፋኖዎች በተለያዩ ቦታዎች ጥቃታቸውን ቀጥለዋል። ዛሬ ጎንደር ዙሪያ አካባቢ በአዘዞ እና በሌሎች እንደዚሁም በጎንደር ዙሪያ ባሉ መንደሮች ከፍተኛ የሆነ የህልውና ተጋድሎ መካሄዱን ነው ያገኘነው መረጃ የሚያመለክተው። ፋኖች በተለያዩ አቅጣጫዎች የህልውና ተጋድሎን አጠናክረው መቀጠላቸውን ነው የምንሰማው። በዚህ ዙሪያ ላይ የተወሰነ አስተያየት የምንሰጥበት ይኖራል። የፋኖ ትግል ከተማ ይዞ መቆየት ወይስ እንደ እስካሁን ሲደረግ እንደነበረው ከተማ እየያዙ የተወሰኑ ተልኮችን በመፈጸም ከተማውን ለቆ መውጣት፣ ይሄ እስከ ምን ይዘልቃል የሚለውንም በአጭሩ ብንመለከተው ጥሩ ይሆናል። ዘሪሁን፣ እንግዲህ መረጃዎች አሉ፣ የተለያዩ መረጃዎች እናነሳለን። 8.9 በአጠቃላይ ወደ 9 ሚሊዮን የሚጠጉ ኢትዮጵያውያን ህፃናት ከትምህርት ገበታ ውጭ መሆናቸውን ዩኒሴፍ አስታውቋል። ህፃናቱ ከትምህርት ውጭ የሆኑት በተለያዩ አካባቢዎች ባሉት የጸጥታ ችግር መሆኑንም ተመልክቷል። በአንጻሩ የኢትዮጵያ ቱሪዝም እና ባህል ሚኒስቴር በ9 ወራት 3.2 ቢሊዮን ዶላር አግኝቻለሁ ሲል አስታውቋል። 30 ሚሊዮን ኢትዮጵያውያን በሀገር ውስጥ በቱሪስትነት መጎብኘታቸውንም ጠቅሷል። ይሄ ቁጥር አነጋጋሪ ይሆናል። ስለዚህ በቱሪዝም እና ባህል ሚኒስቴር እየወጡ ያሉትን ቁጥሮች በተመለከተም እንደዚሁ እንነጋገርበታለን። በርካታ መረጃዎች አሉ። ዘሪሁን፣ እንግዲህ በተነሱት ላይ በተወሰነ አስተያየት ስጥና ወደ ሌሎቹ ርዕሰ ጉዳዮች ሄዳለሁ። አመሰግናለሁ መሳይ፣ እንኳን በድጋሚ ተገናኘን። እንግዲህ ቀደም ሲል ባነሳው የፋኖ ግስጋሴ እና የጦር ስትራቴጂ ላይ ምንድነው መሆን ቢሆን የተሻለ የሚሆነው የሚለው አይ ቲንክ ወሳኝ ነጥብ ይመስለኛል። እንግዲህ እንደምታውቀው ባለፉት 9-10 ወራት ፋኖ በተለያዩ አካባቢዎች የተለያዩ ኦፕሬሽኖችን፣ ዘመቻዎችን በማካሄድ የገጠር ቀበሌዎችን እንደዚሁም ከተማዎችን ከዚህም አልፎ ኢቨን እስከ ባህር ዳር እስከ መግባት ጥቃት በመፈጸም እና አካባቢዎችን በመቆጣጠር ያለውን አቅም አሳይቷል። የመንግስት ወታደሮች በሺ የሚቆጠሩ ወታደሮችን በማማረክ እንደዚሁም የጦር መሳሪያዎችን ከመንግስት በመውረስ እና በመታጠቅ ያለውን ግስጋሴ እና ጥንካሬ አሳይቷል። እስካሁን ያለው ግስጋሴ እንደ አንድ ነፃነት የሚፈልግ የጦር ኃይል ወይም ደግሞ ተቀናቃኝ የሚበረታታ ቢሆንም ነገር ግን አሁን ማድረግ ያለባቸው ነገር ቢሆን ህዝቡ በአጠቃላይ በመንግስት አንደኛ ኬር የሚያደርገው ወይም የሚጨነቅበት አካባቢ አይደለም። ህዝቡ በረሃብ ቢያልቅ ወይም በጦርነት ቢያልቅ ግድ የሚለው መንግስት አይደለም። ምንም አይነት ኃላፊነት ለመውሰድ የሚፈልግ መንግስት አይደለም። ለዚህም ነው በተለያዩ አጋጣሚዎች በድሮን ንጹሐን ዜጎችን የሚጨፈጭፈው። ባለፈው 2 ሳምንትም ትምህርት ቤት ላይ በወደቀ ድሮን ብዙሃን ሞተዋል፣ ብዙሃን ቆስለዋል። ስለዚህ መንግስት ያን ለዛ አካባቢ ይጨነቃል ብሎ ማሰብ ልበት ነው። ስለዚህም ዋናው ስትራቴጂውን በተቻለ መጠን መቀየር መቻል አለበት። አንደኛ ወሳኝ የሚባሉ ከተሞችን በቁጥጥር ውስጥ በተለይ ደግሞ ከአዲስ አበባ እስከ ላይ ወደ ሰሜን የሚወስዱ መንገዶችን መቆጣጠር መቻል በአጭር ጊዜ ውስጥ፣ ከዛ ደግሞ ጦርነቱ ከዛ አካባቢ የሚወጣበትን መንገድ መፍትሄ መፈለግ ያለባቸው ይመስለኛል። ምክንያቱም ጦርነቱ በተራዘመ ቁጥር የማህበረሰቡ ስቃይ፣ የንጹሐን ዜጎች ስቃይ እየበረከተ ነው የሚመጣ
ስለዚህ ኃይላቸውን አሳይተዋል ያላቸውን ተንካሪ አሳይተዋል ከተሞችን በተለያየ ጊዜ ተቆጣጥረዋል ከ90% የሚሆነውን የአማራ ክልል የደህንነት እንቅስቃሴ ሰብረዋል ብልጽግና የሚባል በአማራ ክልል እንዳይኖር አድርገዋል ይሄ ትልቅ እንቅስቃሴ እና የሚበረታታ ነው ነገር ግን ደግሞ የልማት እንቅስቃሴዎች በጦርነቱ ምክንያቶች መስተጓጎላቸው አልቀረም ትምህርት ቤቶች ተዘግተዋል ተማሪዎች ከትምህርት ቤት ተርቀዋል ገበሬው ምርቱን በአግባቡ ማይሰበስብበት ነው መንግስት ደግሞ ለዚህ ከየት የሚያደርግ አይደለም ይበልጡኑ በንጹሃን ዜጎች ላይ መትረየስ መተኮስ እና ድሮን መጣል ነው ይወደድ ስለዚህ መንግስት እያደረጋቸው ያላቸው ያለው የፍራቻ እንቅስቃሴ ስለሆነ ፋኖን ኃላፊነቱን መውሰድ አለበት በዛ አካባቢ ላፊነቱን ለመውሰድ ደግሞ ጦርነቱ በአጭር ጊዜ ውስጥ የሚጠናቀቅበትን ስትራቴጂ መንደር በዚህም ደግሞ በማዕከላዊ እዝ መምጣት ተከፋፍለው የሚገኙ የተለያዩ እዞች በማዕከላዊ እዝ ውስጥ የሚመሩ መሆን መቻል አለባቸው እንደዚሁም ደግሞ ጦርነቱ በተቻለ ፍጥነት ከአማራ ክልል ወጥቶ ወደ ሴንተር ወደ ማዕከላዊ ኢትዮጵያ መገስገስ መቻል አለባቸው በሌላ መልኩ ደግሞ በተለያዩ አካባቢዎች የሚንቀሳቀሱ የነጻነት ተጋዮችን ወደ ራሳቸው የሚጋብዙበትና ከነሱ ጋር ለመስራት የሚችሉባቸውን መንገዶች ቢፈልጉ ጦርነቱን በአጭር ጊዜ ውስጥ ማጠናቀቅና የድል ባለቤት መሆን ይችላሉ ያስባለው መሳይ ምናልባት ዘሪውን እዚህ ላይ በደንብ አጽንኦት ሰጥተን እንደው የተወሰነ መነጋገር ካለብን በሌላ ፕሮግራምን በሰፊው እንመለስበታለን ፋኖ ባለፉት 10 ወራት 11 ወራት ያሳየው አስደናቂ የተጋድሎ ታሪክ መንግዜም በኢትዮጵያ የነጻነት ተጋድሎ ታሪክ ውስጥ በደማቁ የሚነሳ ነው እንዳልከው ባጭር ጊዜ ውስጥ ነው ከተከላካይነት ወጥቶ ወደ አጥቂነት እየተሸጋገረን ያለው መሳራይን አልሰጥም መሳራይን አልፈታም ትጥቀን አልፈታም ብሎ የተነሳው ኃይል በአሁን ሰዓት መሳራ ከመታጠቅ ባሻገር የብልጽግና ፓርቲ በአማራ ክልል ውስጥ መዋቅሩ እንዳይኖር ፍርስርሱን ያወጡበት ሁኔታ እጅግ የሚደነቅ ነው ግን እንዳልከው አሁን ከተሞችን ያዙ የለቀቁ መውጣት በተወሰነ ደረጃ ግለሰቦች ላይ አነጣጠረ ጥቃት እንደነዚህ አይነቶቹ ጥቃቶች ባለፉት 10 ወራት የሚጠቅሙትን ያልጠቅመዋል አሁን ከዚህ በኋላ ግን ነገሮች ወደፊት መሄድ አለባቸው ፋኖ ወደ አንድ መዋቅር መምጣት አለበት ተወደደም ተጠላም የግለሰቦች ኢጎ ካለም የተወሰኑ ሰዎች ትግሉን በባለቤትነት ይዘው ከራሳቸው በላይ አሻግሩ ማየት የማይመለከቱ ካሉ እነዚህ ሰዎች በማጋለጥ የሚሆን በማስተማር የሚሆን በተለያዩ ነገሮች ወደ መስመሩ እንዲገቡ አድርጎ ትግሉን መዋቅሩን አስተካክሎ በአንድ ወጥ በሆነ መዋቅር ወደፊት መግፋት ያስፈልጋል እንዳልከው ህዝቡ አንድ ቦታ የመከላከያ ሰራዊት በተጎዳ ቁጥር አብዛኛው የህብረተሰብ ክፍል ጉዳት የሚደርስበት ሁኔታ ነው እየተፈጠረ ያለው በአንድ ወቅት ላይ ወደ ሰሜን ሸዋ አካባቢ አንድ የብልጽግና ጀነራል የተናገሩትን በዚህ አጋጣሚ ማስተዋወስ ይገባል አንድ መከላከያ ሰራዊት ቢገደልብን አምስት ከናንተ እንገላለን ያለው ስለዚህ አንድ በአምስት ሂሳብ ነው ያሰላው አንድ መከላከያ ቢገደል ወይ 10 ቢገደል ከመቶ በላይ ሰዎችን ለመግደል የተዘጋጁበት ሁኔታ ያደረጉም የመጡበት ሁኔታ ነው ያለውና አብርተሰቡ ከዚህ በላይ ዋጋ እየከፈለ ከመጣ ትግሉን የበለጠ ያወሳስባል ረጅም ጊዜ ሊወስድ ይችላል ስለዚህ በደንብ ሊታሰብበት በርግጥ መሬት ላይ ያሉት ሰዎች ናቸው በዚህ ጉዳይ ላይ ሁሉን ነገር መወሰንም ማድረግም የሚችሉት ነገር ግን ካለው ሁኔታ አንፃር አንዳንድ ሐሳቦችን ለማቅረብ በሚል ነው ምናልባት የመጨረሻ ሐሳብ በዚህ ጉዳይ ላይ ሌሎች ባለሙያዎችን የሚመለከታቸውን አካላት እናወያያለን ትክክል ነህ አሜን መሰረታዊ ነገር ትግሉ ያለው መሬት ላይ ነው ኃላፊነት የሚሰማቸው ሰዎች የምንላቸው እዛው ሜዳ ላይ ከመንግስት ጋር ፊት ለፊት ተጋፍጠው ያሉ ዜጎች ናቸው ነገር ግን በተለያየ አጋጣሚ በሚዲያ እንደምንመለከተው በተለይ ሶሻል ሚዲያ ላይ የሚገኙ የራሳቸውን ኢጎ ነው መደበቅ አቅቷቸው ወይም ደግሞ የራሳቸውን ምኞት ከኢትዮጵያ ህዝብ ነጻነት በልጦባቸው ትግሉ እንዲሆን ወደዛ ይሁን እያሉ የራሳቸውን ኃይል የሚያጠናክሩ ሰዎች ወይም ደግሞ አክቲቪስቶች ወይም ጋዜጠኞች እየተመለከትን የጋዜጠኛውና የአክቲቪስቱ ስራ መረጃ ማቀበል መቻል ህዝብን ማንቃት መቻል በተቻለ መጠን ደግሞ እውነተኛ የሆነ እና ተአማኒ የሆነ መረጃዎችን መስጠት መቻል ከዚህ በተረፈ ግን በተለይ በመሬት ላይ ያሉ ትክክለኛው ጦርነት ላይ ያሉ ሰዎችን እንቅስቃሴ ከኢጓቸው ይነው አሳንሰው የሚመለከቱ እንደዚሁም ደግሞ ትግሉን በተለያየ መልኩ በሶሻል ሚዲያ ላይ ለመጥለፍ የሚሞክሩ ሰዎች መገንዘብ ያለባቸው ነገር ይህ የነጻነት ትግል የህዝቦች እንጂ የግለሰቦች ፍላጎት ማዕከል አይደለም
ስለዚህ በተቻለ መጠን ትግሉን መሬት ላይ ያሉ ሰዎች መስጠት፣ መሬት ላይ ያሉ ሰዎች ደግሞ በተቻለ መጠን ራሳቸውን አንድ አድርገው በአንድ እዝ ማዕከል ሆነው ቢንቀሳቀሱ የሚፈልገው ነጻነት እና የሚፈልገው ድል ይገኛል ብዬ አስባለሁ። መሰለኝ እንግዲህ ዘሪውን ባለው ሁኔታ ላይ አሁን በተለያዩ መረጃዎች የሚመጡትንም ተመሳሳይ ዜናዎች ለማሳየት ያለው በሰሜን ሸዋም እንደዚሁ በተለያዩ አካባቢዎች ተጋድሎ እንቅስቃሴ ተጠናክሮ መቀጠሉን ነው የሰማነው። በወሎ ቀደም ሲል ላሊበላን ጨምሮ በተለያዩ የወሎ አካባቢዎችም እንደዚሁ የሉናው ተጋድሎ ተጠናክሮ ቀጥሏል። የፋኖ አመራሮችንም በጉዳዩ ዙሪያ አነጋግረናል። ትግሉ ከተጀመረ ገና አጭር ጊዜ ነው። በጣም በተለያየ ሁኔታ የተበጣጠሰ በየወረዳው በየቀበሌው የነበረውን አደረጃጀት ወደ ወረዳ ወደ ዞን ማምጣት ጊዜ ወስዶብናል። አሁን ደግሞ ወደ አንድ ወደ ቀጠና አምጥተን በአንድ ላይ የአማራ ፋኖን አደረጃጀት እውን ለማድረግ ከጫፉ ላይ ስለደረስን በቅርቡ ይህንን እውን እናደርጋለን ብለዋል። የስትራቴጂ የአጠቃላይ የፖለቲካ አካሄዳቸውንም በግልጽ ለኢትዮጵያ ሕዝብ ለዓለም አቀፉ ማህበረሰብም አሳውቀው የሚሄዱበት ጊዜ እየተቃረበ መምጣቱ ገልጸዋል። ያ ትልቅ ዜና ነው። እውነት ያ የሚመጣ ከሆነ የኢትዮጵያ የምጥ ጊዜ የኢትዮጵያ የመከራ ጊዜ እያጠረ የሚመጣበት ነጻነት በአጠቃላይ አሁን ካለው መከራ የምንላቀቅበት ጊዜ ይመጣል ብሎ ተስፋ ማድረግ ይቻላል። ዘሪሁን እንግዲህ ዜናዎችን እየተመለከትን እንቆያለን። እዚህ አሜሪካ በዋሽንግተን ዲሲ የኢትዮጵያ አምባሳደር ስለሺ በቀለ ሊነሱ እንደሆነ ሰምተናል። የመረጃ ምንጮች እንደገለጹልን ከሆነ በአምባሳደር ስለሺ ምትክ በሳውዲ አረቢያ የኢትዮጵያ አምባሳደር ሆኖ እየሰራ ያለው ሌንጮ ባቲ እንደሚመጣ እንዲሁ ሰምተናል። ምናልባት የተሰጠው ምክንያት የአቅም ማነስ፣ በስራው ላይ ትጋት የለም፣ ደሊቨሪ ማለት ውጤት ያለው ስራ እየሰራ አይደለም የሚል ከአብይ አህመድ የቀረበ ግምገማ እንዳለ ነው የሰማነው። ምናልባት ይሄ ሌንጮ ባቲ ቢብስ እንጂ የተሻለ ስራ የሚሰራ ሰው አይደለም። ለማንኛውም ይሄ ሽግሽግ ለምን መጣ? እንዴት ተደረ? ለምንድን ነው ሌንጮ ባቲ ወደዚህ አካባቢ መጣው? ስለሺ በቀለ ይታወቃል። በዚህ በአባይ ግድብ ድርድር ላይ ያሳዩት ተሳትፎ፣ ያሳዩት ትጋትና ኢትዮጵያን ወክለው ከፍተኛ የመደራደር አቅማቸውን ለዓለምም ያሳዩበት አጋጣሚ ነበርና ያን ብቃት ያስመሰከሩ ሰው ዛሬ በዚህ ተገምግመው ኃላፊነት እንዲነሱ የሚደረገው ለምንድን ነው የሚለውን በተወሰነ ደረጃ መመልከት የሚገባ ይመስልናል። ሌንጮ ባቲ ማን ነው? ምን ሲሰራ ነበረ? በኢትዮጵያ የፖለቲካ ታሪክ ውስጥ ምን አይነት ገጽታ አለው የሚለውንም ስንመለከት ወዴት እያመራ ነው ይህ ስርዓት? ኤምባሲዎች በአሁኑ ሰዓት ቁጥጥራቸው በማን የበላይነት እየተያዘ ነው? ያኔ ኤምባሲው የህወሓት ይመስል ነበረ እየተባለ ይገለጽ ነበር። አሁን ደግሞ የኦሮሚያ ብልጽግና ይመስላል የሚለው በደንብ እየታየ የመጣበት ሁኔታ ነው ያለውና ለማንኛውም ዘሪሁን በዚህ ጉዳይ ላይ ምን ማለት ይቻላል? በግል የምናውቀው በራሳችን የመጀመሪያ ደረጃ መረጃ ሆነን ስለ አቶ ስለሺ በቀለ አብይ አህመድ ያለውን አመለካከት በግል የማውቀውም አለና እሱንም ለማካፈል አጋጣሚው አሁን ይመስለኛልና በዛው ያለውንም ሁኔታ እገልጸዋለሁ። እስቲ እንዴት አየው ግን ይህንን ሽግሽግ? እንግዲህ ጉልቻ ቢለዋወጥ ያው ወጣ ያጣፍጥ እንደሚባለው ያለው ስርዓት አምባገነን፣ በአንድ ብሔር የበላይነት የሚያምን እና ኢትዮጵያን ከድጡ ወደ ማጡ እየወሰደ ያለ ስርዓት ነው። ይሄ ሁላችንም የሚያስማማ መሆን መቻል አለበት። ይህንን ስርዓት ደግሞ የሚያገለግሉ ስለሺ ሆነ ሌንጮ ባቲ የየራሳቸው የሆነ ደረጃ ቢኖራቸውም፣ የየራሳቸው የሆነ የተለያየ ችሎታ ቢኖራቸውም እያገለገሉ ያሉት ወይም ደግሞ ራሳቸውን እያስገዙ ያሉት ይሄ አምባገነን ለሆነው እና በአንድ የብሔር ፖለቲካ ለሚያምን ስርዓት። ስለዚህ እነዚህ ሁለቱም ሰዎች ቢሆን ተጠያቂ የሚሆኑ አይደሉም። ሁለት ሰዎችንም ብናወዳድር ምክንያት አለው። ስለሺን ያመጣበት ምክንያት ስለሺ የተሻለ ሰው ወይም ከሌሎች በልጦ የሚለው ሳይሆን በወቅቱ የነበረው ሚዲያ ኢንጂነር ስለሺን በጣም አገኘው ስለነበረ፣ ስለዚህ ቢያንስ እንኳ የውጭ የሚገኘውን ዲያስፖራ በቀላሉ መያዝ የሚችል ወይም ደግሞ ተሰሚነት ያለው ሰው በሚል አላማ እንደሆነ ግልጽ ነው። ይህ የፖለቲካ ስርዓት የኢትዮጵያን የውጭ ዲፕሎማሲ የተሻለ ለማድረግ ወይም ደግሞ አጠቃላይ የህዝብ ግንኙነቱን የተሻለ ለማድረግ ምንም አይነት ጥረት የማያደርግ የራሱን ስልጣን ብቻ ለማስጠበቅ የሚጥር መሆኑን ተመልክተናል። ግን የሚመጣው ሰው ማን ነው የሚለው ደግሞ ሌላው ጉዳይ ነው። እንግዲህ የፖለቲካ ስርዓት የብሔር የበላይነት የአንድ ብሔር የበላይነትን ማስፈን የሚፈልግ
ባህሉን ቋንቋውን በሌሎች ላይ መጫን የሚፈልግና ይሄንን ደግሞ ለማድረግ ዜጎችን ከከተማ ሳይቀር ካደጉበት ከተወለዱበት ቀይ በማፈናቀል 5 አመታቱን ያሳለፈ ነው። እንደዚሁም ደግሞ በተለይ ወሳኝ የሚባሉ የፌደራል መስሪያ ቤቶችን እንደ ኤርፖርት ሪጅስትሮች እንደ ኢሚግሬሽን እንደዚሁም ደግሞ ኤምባሲዎች የመሳሰሉ ሰዎች በአንድ ቋንቋ ተናጋሪ እንዲያዝ ያላሰለሰ ጥረት የሚያደርግ ስርዓት ነው። እንግዲህ ሌንጮ ባቲ የዛ አንዱ አካል ነው። ሌንጮ ደግሞ ይሄ መንግስት ከሚያራምዳቸው የዘር ፍልስፍናዎች ዋነኛው ወይም ተጠሪ ከሚባል ሰው ነው። ሌንጮ እንግዲህ ባለፉት የ40 አመታት የፖለቲካ ስርዓት ውስጥ ከሚንቀሳቀሱ እንደም ያለ ዘረኝነት ውስጥ ከገቡና ኢትዮጵያ የምትባለው ሀገር ወይም ትፈርሳለች ወይም ደግሞ እኛ በምንፈልጋት ቅርጽ ተሰራለች ብሎ የሚያምን ለዛም ደግሞ የሚንቀሳቀስ ሰው ነው። የፖለቲካ ፍልስፍናው የአንድ ብሔር የበላይነት መምጣት አለ ብሎ የሚያስብ ነው። በፊት ላይ የአንድ ብሔር የበላይነት አለ ብሎ ኢትዮጵያ መገነጣጠል አለባት ብሎ የሚሰብክ የነበረ ሰው ነገር ግን ደግሞ አሁን ስልጣኑ እጃችን ላይ ገብቷልና የበላይ መሆን አለብን ብሎ የሚያስብ ሰው ነው። በሁለቱም መንገድ ይህ ሰው በዘረኝነት ውስጥ የታቀፈና ኢትዮጵያ የምትባለዋን እሱ በሚፈልጋት ቀለም እንድትሰራ የሚፈልግ ሰው ነው። ስለዚህ ሁነኛ የአብይ ቀኝ እጅ ነው ማለት እንችላለን። ሌንጮ ባቲ ሰው ወደ አሜሪካ አምባሳደርነት መምጣቱ ለኔ የሚገርም አይደለም። ምክንያቱም ባለፉት 3 እና 4 አመታት ሌንጮ ባቲ ምን ሲሰራ እንደነበረ እናቃለን። አሁን ባለበት ኤምባሲ ለዚህም ደግሞ አዲስ አበባ በነበረበት ወቅት ስርዓቱ የበለጠ ተጠናክሮ ሌሎች ዜጎች ሁለተኛ፣ እሱ የሚናገረው ቋንቋ የሚናገረበት ብሔር አንደኛ እንዲሆን የሚታገል ሰው ነው። ይህንን ደግሞ በተለያዩ መድረኮች ላይ ለፊት ተናግሯል። የደበቀው ነገር የለም። በተለያዩ ጽሁፎችም ላለፉት 30 እና 35 ዓመታት ሲገልጽ የነበረ ሰው ነው። ስለዚህ ኢትዮጵያ ውስጥ እየተካሄደ ያለው አዲስ ኢትዮጵያ ወይም መልካም የምትባል ኢትዮጵያ በመፍጠር ላይ ያነጣጠረ ሳይሆን አንድ ብሔር የበላይነት ሆኖ ሌሎች ደግሞ በሁለተኛ ዜግነት የሚያገለግሉበት ኢትዮጵያ በመፍጠር ላይ ያለ ሂደት ነው። ይህን ሂደት ደግሞ ከሚያሳልጡ ወይም ደግሞ ቀንደኛ ተሳታፊ ሆነው ከሚያገለግሉት ደግሞ አንዱ ሌንጮ ለባቲ ነው። ስለዚህ ለአብይ ለእኔ ይሄ ቀላሉና አስፈላጊውም እርምጃ አድርጎ የሚወስደው ነው። ስለዚህም ከድጡ ወደ ማጡ ነው። ኢንጂነር ስለሺም ሆነ ሌንጮ ባቲ ሁለቱም የሚያገለግሉ ናቸው። ግን ሌንጮ ባቲ የበለጠ ስርዓቱ የሚፈልገውን ነገር በማስፈጸም እንደዚሁም ፊት ለፊት የሚፈልጉትን በመናገር ደግሞ ለነሱ የቀኝ እጅ ነው ብዬ አስባለሁ። ስለዚህ የፖለቲካ ካልኩሌሽኑ ይሄ ነው። ነገር ግን ከኢትዮጵያ የአጠቃላይ የኢንተርናሽናል ፖለቲካ ሪሌሽን ከተመለከት ነው አሁን ያላት የዲፕሎማሲያዊ እንቅስቃሴ በእጅጉን እያሽቆለቆለ ምናልባትም ኢህአዴግ ከነበረበት አንጻር ስንመለከተው በጣም እጅግ አሽቆልቁሎ እንኳን አይደለም ያደጉት ሀገራት የቅርብ ጎረቤቶቻችን እንኳ የሚንቁን ሶማሊያ ሆነ ወይም ሌሎች ጎረቤቶች ሀገሮቻችን እንደ ድሮ የሚኮሩበት የዲፕሎማሲያዊ ግንኙነት ያለን አይደለም። ሰውየውን እንኳን ለማናገር የሚሸሹት አይነት ሆኖ ነው ያገኙት በተለያዩ ስብሰባዎች እንደተመለከተው። ስለዚህ የኢትዮጵያን አጠቃላይ የኢንተርናሽናል ግንኙነት ከተመለከት ነው የበለጠ እያሽቆለቆለ እየደቀቀና ከዓለም አቀፉም ጋር ያለን ግንኙነት እየሻከረ መሄዱን የሚያሳይ ነው። እንደ ሌንጮ ባቲ ያለው መምጣት ደግሞ ኢትዮጵያን የበለጠ ከዓለም አቀፉ ማህበረሰብ የሚያረቅና ከድጡ ወደ ማጡ የሚከት ነው ብዬ አስባለሁ። መሳይ ምናልባት አንተ ተጨማሪ እንግዲህ ሌንጮ ባቲ ማን ነው የሚል ነው። የኦሮሞ ነጻነት ግንባር አባል የነበረ በኋላ ላይ የኦሮሞ ነጻነት የማን የኦሮሞ ዲሞክራሲያዊ ግንባር ኦዴግ የሚባል የኦሮሞ ነጻነት መስራቾች ተገንጥለው ወጥተው የሄድንበት ርቀት ትክክል አይደለም፣ በዚህ መስመር ደግሞ እንምጣ ብለው ከኦሮሞ ነጻነት ግንባር የተወሰነ የሀሳብ የአካሄድ አቅጣጫ ለውጥ አምጥተው እነ ሌንጮ ለታ፣ እነ ሌንጮ ባቲ፣ እነ ዲማ ነጎን ጨምሮ አዲስ ግንባር መስርተዋል። ኦዴግ የሚባል የኦሮሞ ዲሞክራሲያዊ ግንባር የሚባል መስርተው ነው አገር ቤት ከለውጡ ጋር ተያይዘው የገቡት። እንግዲህ ሌንጮ ባቲ እንደገባ አንድ የተናገረው እስካሁንም የሚጠቀስለት ንግግር አለ። ህዝቡን ለማነሳሳት የኦሮሞን ህዝብ ለመቀስቀስ ወደ ትግሉ እንዲገባ ብለን የፈጠርነው ታሪክ አለ፣ ትርክት አለ። ኢትዮጵያ መፍረስ አለባት፣ ኢትዮጵያ ዲኮንስትራክት መሆን አለባት፣ ከዛ በኋላ በእኛ አምሳያ ነው መፈጠር አለባት የሚል ስብከት የጀመርነው ህዝቡን ለመሰብሰብ ብለን ነው፣ ህዝቡን ወደ ትግል ለማምጣት ብለን ነው ብለዋል። ስለዚህ በሐሰት በውሸት ያን ሁሉ የኦሮሞ ወጣት ያን ሁሉ የኦሮሞ
መልካም ዘመናት በሙሉ በአሰተኛ ታሪክና ትርክት ሲበክሉት እንደነበረ የተናዘዘበት ጊዜም እንደነበረ እናስታውሳለን። ከዛ በኋላ እዛው አዲስ አበባ ውስጥ በማማከር ጠቅላይ ሚኒስትሩ ቢሮ አካባቢ የተወሰነ ጊዜ ከቆየ በኋላ አንዳንድ ያው ከግለሰቡ ጋር የተያዙ ችግሮች ቢኖሩም በመሰረትነት አብይ አጠገቡ እንዲርቅ ያደረገበት ሌላ የተለየ የፖለቲካ ዓላማ ኖሮት አልነበረም። ይህን ሰውዬ ወደ ሳውዲ አረቢያ ወሰደው፣ ሳውዲ አረቢያ የኢትዮጵያ አምባሳደር አድርጎ አስቀምጠው፣ እዛ ሄዶ ግን ሲሰራ የነበረው የአምባሳደርነት ስራ አልነበረም። በዋናነት ሲሰራ የነበረውም ያስመጭና ላኪነት እንደሆነ በቅርብ የምናውቀው መረጃ አለም። ኤምባሲው እንደውም ኤምባሲ ከዲፕሎማት ስራ ይልቅ በአብዛኛው የዚህን መኪና የመሸጥና የመደለል ስራ ውስጥ ገብቶ ይህን የሚያከናውንበት እንደነበረ በቅርበት የሚያውቁ ሰዎች መረጃውን ሰጥተውናል። ከዛ በብዛት የሚታማበትና ከሌሎች በተለይም ደግሞ ጅቡቲ ካለው አምባሳደር ብርሃኑ ጸጋይ ጋር የሚገለጹበት አንድ አለ። ኔትወርክ ውስጥ ያሉ ሰዎች ናቸው። ይሄ የኦሮሞ ባለሀብቶች፣ ፖለቲከኞች፣ ወታደራዊ ሹማምንቶች የተሳሰሩበት የዝርፊያ ኔትወርክ አለ። ያን ኔትወርክ ከብርሃኑ ጸጋዬ ጅቡቲ ካለው ጋር አብሮ የሚያስተባብረው ይኸው ሌንጮ ባቲ እንደሆነ መረጃዎች ያመለክታሉ። ስለዚህ የስርዓቱ ደንበኛ የዘራፊ የማፊያ ኔትወርክ አባል እንደውም አስፈጻሚ እንደሆነ ነው የሚታወቀው። እንግዲህ ወደዚህ ሊመጣ ነው። ወደዚህ የመጣው ምናልባት አሜሪካ ሰሞኑን ከያዘችው አቋም ጋር አብይ የሚተማመንበት ሰው እዚህ ለማስቀመጥ ይሁን ወይም ኤምባሲዎችን በሙሉ በዚህ በኦሮሚያ ብልጽግና ሰዎች ለማስያዝ የየራሳችንን ትንታኔ ልንሰጥ እንችላለን። ግን ለኢትዮጵያ የሚጠቅማት አይደለም። በአሁኑ ሰዓት ኢትዮጵያውያን እዚህ ይሄ የቤታችን ነው ብሎ ሲያምኑ የነበሩት ላለፉት 3-4 ዓመታት አሁን እየሸሹት ነው። በአንድ የፖለቲካ አመለካከት፣ በአንድ ቋንቋ ተናጋሪዎች ኤምባሲዎች እየተሞሉ እንደሚገኙ የሰማ ነው። ለማንኛውም መጨረሻው ምንድን ነው የሚለው ነገር እንግዲህ ስለሺ በቀለ እንደምታስታውሰው የአባይ ግድብ ድርድር ኢትዮጵያን ወክሎ ሰፊ ስራ ሰርቷል። በወቅቱ አዲስ አበባ ነበርኩና በጉዳዩ ላይ አብይ አህመድን እንዲሁ ለማነጋገር ሞክሬም ነበረ። ያኔ የሚኒስትሮች ሹመት ተሰጥቶ በወቅቱ የስለሺ በቀለ ቦታ በሌላ ሰው እንዲያዝ አድርጎ ነበር አብይ አህመድ። ይህን ያደረገበት ምክንያት ለእኔ በግል የሚነገረኝ አለ። አንደኛ ስራ አይችልም። እናንተ የምታውቁት በዚህ በማህበራዊ ሚዲያ ላይ በሚጮሁለት የዚህ የአባይ ግድብ ድርድር ነው፣ እኛ በእሱ አይደለም እሱን የምንለካው፣ እሱ ሌላ ትርፍ ነገር ነው። ዋናው ስራው በውሃና ኢነርጂ ሚኒስቴርነት ምን ሰርቷል የሚለውን ነው። በዛ ስንገመግመው ምንም የሰራው ስራ ስለሌለ ነው ያነሳ ነው። ይሄ ሚዲያ ያገነነው ሰው ነው የሚል ነገር ነው ቃል በቃል የነገረኝ። ስለዚህ አብይ አህመድ መከለል አይፈልግም። አንድ ሰው በሆነ ስራ በደንብ ገኖ ሲወጣ ያንን ሰው ካጠገቡ ዞር የማድረግ ባህሪ እንዳለው በቅርበት የሚያውቁት ሰዎችም ይናገራሉ። የሆነ ሰው ገኖ ከወጣ እሱን የሚከልል ተግባር ከፈጸመ ቶሎ ብሎ ዞር የማድረግ ነገር የአብይ መለያ ባህሪው እንደሆነ ይገልጻሉ። ዶክተር ስለሺ ኢንጂነር ስለሺም ከዛ ቦታ ተለይተው ወደዚህ ወደ አሜሪካ በአምባሳደርነት የተላኩትም ከዚሁ ከአብይ አህመድ ባህሪ የተነሳ እንደሆነ ነው የሚገልጹት። ለማንኛውም እንዲህ አይነቱ ነገር የተለመደ ነው። መሪዎች የማይመቻቸውን የሚከልላቸውን የሚበልጣቸውን ሰዎች በቅጣት በተለያየ ሰበብ ካጠገባቸው ማራቃቸው የተለመደ ተግባር መሆኑን ለማሳየት ነው። ዘሪሁን ትክክል። አብይ ተማይ እንግዲህ በተለያየ ጊዜ በተግባር እንዳየ ነው ሙሉ የአምባገንነት ማለፍ ሲልም የሞናርክ ስርዓት ንጉስ በሉኝ አይነት ጠባይ ያለው ስለሆነ ከሱ በተሻለ የሚናገሩ ከሱ በተሻለ ሊሰሩ የሚችሉ ሰዎችን ማግለል ጠባዩ ነው። ምናልባትም ኢንጂነር ስለሺንም ሲያሰናበት ያንን ግርዶሽ ለማስቀረት ይመስለኛል። ምክንያቱም አቴንሽን ሲከር ነው። አብይ መልካም ነገሮች ግድ የሚሉት አይደለም፣ ገጽታ ግንባታ ላይ ራሱ ላይ እንዲቀር ይፈልጋል። ሌሎች ከሱ በላይ ከፍ ብለው እንዲገኙ ወይም ደግሞ እንዲደመጡ አይፈልግም። ምክንያቱም ፍራቻ አለው፣ በራስ መተማመን የለውም። ይህ ደግሞ ቲፒካል የአምባገነን ስርዓት ወይም ጠባይ ነው። ስለዚህም አብይ የሚገርም አይደለም ትንሽ ድምፃቸው ከፍ የሚሉ ወይም ደግሞ ከሱ በላይ ጎላ ብለው የሚታዩትን ቢያስወግድ። ከዚህ በተጨማሪም በተለያዩ ጊዜ እንዳሳየን አብይ ብቸኛው የሀሳብ አመንጪ ፈጣሪ ተብሎ እንዲሞገስ ይፈልጋል። በየትኛውም እንቅስቃሴ አበባ የሚተከል መሸጋገሪያ ድልድይ የሚሰራ አብይ ሀሳብ አመንጭነት ተብሎ እንዲነገርለት የሚፈልግ ሰው
አብይ የሱ ገጽታ መገንባት ብቻ ትልቁ ግብ አድርጎ የሚንቀሳቀስ እንጂ አገራዊ ራዕይ ያለው ወይም ደግሞ በህብረት በአንድነት አገርን መፍጠር የሚል አጀንዳ ያለው ሰው አይደለም። ለዚህም ደግሞ እንደዚህ አይነት የብሔር ፖለቲካ ወይም በዘረኝነት ላይ የተመሰረተ ፖለቲካ ለእንዲህ አይነት ሰው እጅግ አስፈላጊ ነው። ምክንያቱም ጠንከር ብሎ ኃይል ሲመጣበት ብሔር ውስጥ ይደበቃል። ሰው የዘር ጥላቻን በመቀስቀስ ዜጎች እርስ በራሳቸው እንዲፋጩ እና እሱ ስልጣን ላይ እንዲቆይ መንገዱን ያመቻቻል ማለት ነው። ስለዚህ የዚህ አይነት ሰው ርኩሰት በተለያየ መልኩ ነው ያየነው። ለዚህም ነው አብይ በቆየ ቁጥር የዜጎች ነፃነት አደጋ ውስጥ ነው፣ አብይ በቆየ ቁጥር ንጹሐን ዜጎች ሰብአዊ መብታቸው የሚጣስበት ነው፣ አብይ በቆየ ቁጥር ዜጎች የሚገደሉበት ነው፣ አብይ በቆየ ቁጥር አገሪቷ ወደ ከፋና ምስቅልቅል ወደሆነ ውስጥ ትገባለች። ስለዚህ አብይን በተቻለ መጠን ከስልጣን ማስወገድ ብሎም ደግሞ ለፍርድ ማቅረብ የየትኛውም ዜጋ ምኞት መሆን አለበት ብዬ አስባለሁ። መሳይ ዘሪሁን፣ እንግዲህ አምባገነንነት ባህሪ በተመለከተ ዛሬ አንድ ዜና በመንግስት ሚዲያዎች ቀርቦ ነበር። ይህም ዜና የአብይ አህመድ ከመስከረም እስከ መስከረም የተሰኘ መጽሐፍ ተመረቀ የሚል ነው። ከመስከረም እስከ መስከረም ድረስ የተናገራቸው በተለያዩ መድረኮች ያስተላለፋቸው መልእክቶች ተሰብስበው በአንድ ጥራዝ ቀርበዋል። ምንድን ነው ይሄ ጥቅሙ? እንደው ከመጽሐፉ ገጽታ አንዱ በሽፋን ገጹ ላይ ያየሁት ነገር ብሪክስ የሚል እንትን አርማው የሚታይበት ነው። ከአብይ ፎቶ ፊት ለፊት ያለው ማለት ነው ከጀርባው። ምንድን ነው ከመስከረም መስከረም መስከረም አብይ የተናገራቸው የጻፋቸው ባለፉት 9 ወራት ከመስከረም እስከ መስከረም ያስተላለፋቸውን በሙሉ ተሰብስበው የሚቀርቡበት ስለምንድን ነው? ምናልባት አብይ አህመድ ያን ጊዜም እንዳለው እኔ የምናገረው እኔ የምጽፈው ሁሉ የኢትዮጵያ ታሪክ ይሆናል ብሎ በድፍረት ተናግሯል። ለዛ እያዘጋጀ ይሆን እንዲያን መጽሐፉ? ለእኔ የባዶነት ስሜት ነው። አየ ይህ ሰው ከምንም የተነሳ ነው ባንዶ ዜጎችን አጭበርብረዋል። አሁን የሚጭበረበር የለም። በባዶነት ስቃይ ውስጥ ያለ በበታችነት ስሜት የሚሰቃይ ጅማሮውን ከተመለከት የመጀመሪያዎቹ የእሱ ንግግሮች ከተለያዩ ቪዲዮዎች የተቀነጨቡ ትላልቅ የአሜሪካ ፖለቲሽያን ኪሲንገር የተናገሯቸው እንደዚሁም ከተለያዩ ኢንተርኔቶች የተለቃቀሙትን ኮምፒውተር ላይ ቁጭ ብሎ ጋዜጠኛ እንደጠየቀው አስመስሎ የሰራ ሰው ነው። አብይ ያ ረሃብ አለበት፣ ያ ጎዶሎነት ረሃብ ማለት እንዲሞላለት ይፈልጋል። እሱ የሚመኘው ምኞትና ትልቅ የመሆን ምኞትና ባዶነቱ አብረው የሚሄዱ አለ። ስለዚህ አብይ ራሱን መፍጠር ይፈልጋል እንደ አዲስ። ምን አይነት ሙሴ የሆነ ራሱን አሻጋሪ አድርጎ የሚፈጠር ንጉስ የሆነ ሁሉን ቻይ ሁሉን ፈጣሪ አይነት አርጎ አብይ መፍጠር ይፈልጋል። እውነታው ግን ያ እንዳልሆነ ደግሞ ያሳውቃል። ስለዚህ ምንድነው ማድረግ ያለበት? ከዚህ በፊት አድርጎታል። ሄዶ የዩኒቨርሲቲ መምህራን ሌክቸር ላድርግ ብሏል። ሐኪሞቹን ሰብስቦ ሌክቸር አድርጓል። የቲያትር ባለሙያዎችን እንደዚሁም ዘፋኞችን ሰብስቦ ሌክቸር አድርጓል። ከፍተኛ ባለስልጣናትን ሞቲቬት ላድርግ ብሎ ሰብስቦ አስተምሯል። አብይ ያልገባበት ሴክተር የለም። ስለ ሳይንስም ሲያወራ ትመለከተዋል። ስለ ኢንቫይሮንመንቱም እሱ ነው የሚያወራው። አብያ ባዶነት አለ። ያን ባዶነት መሙላት የሚችለው ደግሞ እንደዚህ ከየቦታው የተሰበሰቡ ባዶ እንደ ባዶ ገራዊና የሚጮሁ ቃላቶችን ሰብስቦ ይሄ የነብያችን ነው። ልክ ላይክ ኪም ኢል ሱንግ አድርጎታል እኮ የታላቁ መሪ ንግግሮች በሚል ማለት ነው። ሳዳም ሁሴን በተመሳሳይ እንደዚህ አምባገነኖችን ስትመለከት የሊቢያው መሐመድ ጋር ያን ባዶነት መሙላት የሚችል የእነሱን ያህል እንኳ አቅም ያለው ሰው አይደለም። ያብይ ችግሩ እኮ ያ ጭንቅላቱም የለው የማሰብ አደገኛም ሰው ሆነህ እኮ የማሰብ ብቃቱም ያስፈልጋል። አብይ ያ የለው። ስለዚህ ያን ረሃብ በምን ይሙላ ነው? ይሄ የመጀመሪያው ጊዜ አይደለም። ባይዘው ከዚህ በፊትም ደግሞ የጠቅላይ ሚኒስትራችን ንግግሮች ተብሎ እኮ የሆነች ካታሎግም ታትመዋል። እንግዲህ አብይም ሲያወራ ነው ወይም ደግሞ ነብይ ሆኖ ሲያገለግል ነው ማለት ነው ልኩ የሚሆነው። ስለዚህ ያን ረሃብ ማስታገሻ ነው። አብይ ባዶ ሰው ውስጡ የለውም፣ ወይም የሚናፍቃት ኢትዮጵያ የለችም፣ ወይም ደግሞ እንደ አዲስ እፈጥራለሁ የሚለው ኢትዮጵያዊነት የለም፣ በዛ ከዘረኝነት ውስጥ ከገባበት ቅርቃ ውጭ። ስለዚህ ያለው አማራጭ ራሱን ነብይ ማድረግ ነው። ያለው አማራጭ ራሱን የተሻለ መሪ
አድርጎ መሳል ተግባሩ ሌላ ነው። ነገር ግን ደግሞ እስቲ በዚህ መልኩ ዜጎች እንዲረዱኝ ወይም ደግሞ እንዲ ነው ብለው ይወቁኝ ነው አትሚስ ያልሆነውን መሆን ነው። ስለዚህ ያ ብይ ችግር ያስተዳደርን ጉዳይ አይደለም ወይም ደግሞ ኢትዮጵያን የመምራትን ፍላጎት አይደለም፣ ረሃብ ነው። ያልተሟላ ግሬ በታችነት ስሜት አለ። የጎደለ ማለት ዘሪው ምናልባት በመጻፍ መዘጋጀቱን ያው ካድሬዎቹ የሚገዙትም ያው የፈረደባቸው መንግስት ሰራተኞች በከወራዊ ደሞዛቸው ተቀጣው እንዲገዙ ሊደረጉ ይችላሉ። ያንን ደሞ ሰብስቦ ለሆነ ነገር ያርግና በዛም ደሞ ከነገና ፖለቲካ ይሰራበታል። በጣም አስገራሚ ነገር ነው የሷ አካሄድ። ግን እነዛ ንግግሮች ውስጥ ንግግሮች ሲካተቱበታል ወይ? አሁን በቅርቡ ወለጋ ሄዶ የተናገረው በመቶ ዓመት ባርነት ውስጥ ቆይተናል ከዛ ወጥተናል አሁን ተመልሰን አንገባ የሚያለው የዘር ጥላቻ አንድም ማህበረሰብ ነጥሎ የዘር ጥቃት እንዲፈጸምበት ሊያደርግ የሚችል አቅም ያለው ንግግሩስ ይካተትበታል ወይ? እዛ በፓርላማ የአዲስ አበባን ህዝብ ኦሮሞ ጠል ነው ብሎ አሁን የአዲስ አበባ ስለገባበት መከራ መነሻ የሆኑ እንደዚህ አይነት ቅስቀሳዎች ያደረገባቸው ንግግሮችስ ይካተታሉ ወይ? እኔ ምትነኩ ከሰበታና ከሱሉልታ የኦሮሞ ህዝብ መጥቶ ልጃችን ተነካ ሊሉ ነበር ብሎ ያን የመሰለ አደገኛ ንግግር ያደረገበትስ ይካተትበታል ወይ? እነዛ የተገደሉ በወለጋ ለነሱ ዛፍ ተክለን ጥላ ይሆናል አስክሬናቸው ያለበትስ እነዚህ የሚካተቱ ከሆነ ሰዮ የተሟላ ነገር ልናይ እንችላለን። ግን ይሄ ደረቅ የሆኑ ዝም ብሎ ስብከቶች ምናልባትም በተለያየ አሁን አንተ እንደተከስከው ጉራማይሌ ከዚህም ከዛም ነጣጥቆ ከሰው አፍለቃቅሞ የተናገራቸውን ሰብስቦ ንግግሩን በመጻፍ መልክ ቀርቦ ከሆነ ግን ለራሱ ለካድሬዎቹም የሚጠቅም አይመስለኝም። ካድሬዎቹ ኮድሮም የሚጠቅማቸውን የማይጠቅማቸውን የሚያቋር አብይና መሰሎቻቸው እኮ የሚሰበስቡት ለሆዳቸው ያደሩ እንደ በቀቀን ሰውየውና ሌሎች ባለስልጣናት የሚናገሩትን ማስተጋባት የተያዙ ሰዎች ናቸው። ስለዚህ ማሰብም አይፈልጉም ለማሰብም ዝግጁ አይደሉም። ስለዚህ አብይም እንደዚህ አይነት ሰዎችን ነው የሚጠቀም። ስትራቴጂያቸው ምንድነው? ምናልባት አይተው እንደሆነ በተለያየ መልኩ የሚዲያ ሰራዊት የሚል ሶሻል ሚዲያ ሰራዊት የሚል አደራጅተዋል። ምንድነው አላማው? እነዚህ ሰዎች በተቻለ መጠን የከንቲባዋን ስም መገንባት፣ የጠቅላይ ሚኒስትሩን ስም መገንባት እና የሚፈልጉት ይሄ በአንድ ብሔር የበላይነት ላይ የተንጠለጠለ ፖለቲካ አዲስ ቀለም መስጠት ነው ወይም ደግሞ አዲስ ስም የዳቦ ስም መስጠት ነው። ነገር ግን አብይ አንተ እንዳልከው እነዚህ አይነት አባባሎች መርዘኛ አባባሎች ማንነቱን የሚገልጹ ላይክ ከቡራዩ ነው ሊታደጉ መጡ መንግስታችን ተነካ ብሎ ያለ አዲስ አበባ የኦሮሞ ጠል ነው እዚሁም ደግሞ ወለጋ ሄዶ 100 ዓመት በባርነት ተገዝተን የሚል በጣም አስጠያፊ ለመናገር አይደለም ለማሰብ የሚቀፉ ንግግሮችን ያደረገ ሰው ይሄንን ያካትታል ነው አያካትትም? ያቱም የሱ ምስል መገንባት ነው። ያቋል ምን ያደረገ እንዳለ የዘር ጥላቻን እየሰበከ እንዳለ ያቋል የዘር ፖለቲካ እያራመደ እንደሆነ ያቋል ይቺን ሀገር ከድጡ ወደ ማጡ እየወሰዳት እንደሆነ ያቋል በመቶ ሺዎች የሚቆጠሩ በአምስት ዓመታት በጦርነት ይሁን ደግሞ ኮንተብለው በተደረጉ ጥላቻዎችን እንደተገደሉም ያቋል። ነገር ግን ይህ ሰው ምንም ግድ የሚሰጠው ስለዚህ እሱ የሚፈልገው ምንድነው አብይ የሚባለው ነብይ you know ነገ ኢትዮጵያ የምትናፍቀው አይነት ብሎ ስሙ መጻፍ ነው። ስለዚህ አብይ እኮ በተሰራ ባንክ ላይ እኮ ስሙ ነው አብይ ብሎ ያጻፈ ሰው አብይ ቅርንጫፍ ይባልለት እኮ ያስገደደ እኮ ነው። ኦልሬዲ በተሰሩ ግንባታዎች ላይ ስሜ ካልተለጠፈ ወይም ደግሞ እኔ ካልመረኩ እኮ ብሎ ቀጥታ እኮ ለባለስልጣናት የሚደውል ሰው ነው። ስለዚህ አብይ አንተ እንደጠበቅከው እነዛን ንግግሮች ያካትታል ነው ያማ ትክክለኛ ማለት ነው። አብይ ደግሞ ካልዋሽ የሚኖራል አብይ መዋሸት ነው የሚያኖረው አብይ መቅጠፍ ነው የሚያኖረው አብይ መግደል ነው የሚያኖረው ወይም ደግሞ ሌሎችን ማባላት ነው የሚያኖረው። ስለዚህ እነዚህን አያካትትም። ይሄንን የሚያደርገው መቼ ነው? በየቦታዎቹ ሲሄድ ይሰብካል መጥፎ ነገር ግን ደግሞ ነገ ጠያቂ ሆነበታል ወይም በሚያስባቸው አይነት መጽሐፍቶች ግን ያው ከተለያዩ ቦታዎች የተቃረሙትን አባባሎች ወይም ሞቲቬሽናል ስፒቾች የኔ ነው ብሎ ያስገባል። ምንም የሚያፈራ አይነት ሰው አይደለም። ስለዚህ ለጠየቀው ጥያቄ መሳይ እሱ ያንን የሚያስገባት ፍላጎቱም ምኞቱም የለውም። ከአቱም አላማውም ግቡ እሱ ስላልሆነ ማለት ነው። በቅንነት ነው ጥያቄውን ያነሳሁት ያደርገዋል ብዬ ሳይሆን እንደው ታሪክ የኔ የምናገረው የምተነፍሰው የመተርኩት የዘለልኩት ሁሉ የኢትዮጵያ ታሪክ ነው። ይሄ ሁሉ ተጽፎ መቀመጥ አለበት ፊልም ተሰርቶለት
ከትውልድ ትውልድ ይሸጋገር የሚል እብደት ውስጥ የገባ ሰው ስለሆነ ምናልባት እንደው በቅንነት እነዚህ ያደረጋቸው ሁሉ ከሆነ ጉድፍም አለበት እንደው እሱ ማየት ያልቻለው ግን ለእኛ ጎልቶ የሚታየን የእሱ ኃጢአቶች አሉና እነሱንስ ያስገባሉ የሚለውንም እንዲሁ በቅንነት ለማንሳት የፈለግኩት ጥያቄ እንጂ ያንማ እንደማያስገባው የታወቀ ነው። እንደው ወደ ሌላው ርዕሰ ጉዳይ እንሂድና አንድ አስደንጋጭ ሪፖርት በዩኒሴፍ በኩል ቀርቧል። ዘሪሁን 9 ሚሊዮን ገደማ ኢትዮጵያውያን ህጻናት ከትምህርት ገበታ ውጪ መሆናቸው ተመልክቷል። 9 ሚሊዮን ነው፣ 9000 ወይም 900000 አይደለም ያልኩ፣ 9 ሚሊዮን የኢትዮጵያውያን ህጻናት ከትምህርት ገበታ ውጪ ናቸው በአሁኑ ሰዓት። በጣም በጣም አደጋ እንዳለ የሚያሳይ የዩኒሴፍ ሪፖርት ነው። እንዲታየው ብዙ ዳታዎች መጥተዋል። የተዘጉ ትምህርት ቤቶች፣ በርካታ መንገዶች፣ የመሰረተ ልማት አውታሮች በሙሉ ከጥቅም ውጭ ወጡበትን ሁኔታ የሚዘረዝሩ ሪፖርቶች እንዳሉ ሆነው በትምህርቱ ረገድ ግን ይሄኛው አይነት አስደንጋጭ መረጃ እንዳለ ነው ዩኒሴፍ ይዞ የወጣው። ዛሬ የመንግስት አንድ ዜናንም ተመልክቻለሁ። ሰሜን ሸዋ ላይ የ12ኛ ክፍል ብሔራዊ መልቀቂያ ፈተና እንዲራዘም ተወሰነ ነው በጸጥታ ምክንያት። ይህን ነገር ነው የምንሰማው። በአንጻሩ ደግሞ የኢትዮጵያ ቱሪዝም እና ባህል የኢትዮጵያ ቱሪዝም እና ምንድን ነው ሚኒስቴር የሚባለው በወይዘሮ ናኒሴ ጫሌ የሚመራው ያቀረበው ሪፖርት ደግሞ አስቂ ነው። ይሄ እንዲህ እየሰማ ይሄ የሆነው በጸጥታ ችግር እንደሆነ እየተነገረ እሷ ደግሞ 30 ሚሊዮን ኢትዮጵያውያን ባለፉት 9 ወራት ቱሪስት ሆነው ከቦታ ቦታ ሲዘዋወሩ 48 ቢሊዮን ብር አገኘ የሚል ሪፖርት አቅርባለች። የውጭ ቱሪስቶች ወደ 1 ሚሊዮን ገደማ ባለፉት 9 ወራት ጎብኝተዋል፣ ከዚህም 3.2 ቢሊዮን ዶላር አግኝተናል አለች። በጣም በጣም አስደንጋጭ ሪፖርት ነው። በሌላ አቅጣጫ እንዴት አያቸው? በጣም የሚያሳዝን ነው። እንግዲህ 9 ሚሊዮን ህጻናት ከትምህርት ቤት ከትምህርት ገበታ ውጭ ናቸው ማለት እንግዲህ የአብይ ፍሬ ይሄ አብይ ይነበር ህልሙ 9 ሚሊዮን ቀላል አይደለም። ካለው የኢትዮጵያ ህዝብ ቁጥር ከወሰድከው ምናልባት እስከ 10% ይሆናል። በትምህርት ደረጃ ላይ የሚገኙ ህጻናት የኤሌመንተሪ ህጻናት ካየነው ደግሞ ምናልባት ከ30-35% የሚሆን ይሄ ማለት ምናልባት ሁለት ክልሎችን መውሰድ ይችላል። ሁለት ክልሎች ላይ የሚገኙ ህጻናት ትምህርት ቤት እየሄዱ አይደለም። ለዚህም ነገ አምራች የሚሆኑ ዜጎች ነገ ብዙ የሚጠበቅባቸው ህጻናት ተስፋቸው በአንድ ሰው ኢጎ ምክንያት እሱም አብይ ነው እሱ ምክንያት ተጨናቅፏል። የአገሪቷን ህልም ገደል ገብቷል ማለት ነው። እንግዲህ እነዚህ ሰዎች ናቸው ስለ ልማት የሚያወሩ፣ እነዚህ ሰዎች ናቸው ስለ አዲስ ኢትዮጵያ የሚያወሩ፣ እነዚህ ሰዎች ናቸው እንግዲህ የተሻለች ኢትዮጵያ እንገነባለን ብለው የሚናገሩ። እንግዲህ ትምህርት ከትግራይ ጦርነት ጀምሮ በተለይ በሰሜኑ አካባቢ ከአባይ ማዶ ከተመለከት ጦርነቱ ከተቀሰቀሰ ጀምሮ በርካታ ህጻናት ከትምህርት ገበታቸው ተፈናቅለዋል። ለ2-3 ዓመታት ትምህርት የሚባል ሳያዩ እንደዚሁ አዲስ ቀን ሲናፍቁ ጠብቀዋል። እንግዲህ ምንድን ነው የሚመጣው? መጪው ጊዜ የሚያሳይህ በትምህርት ያልበለጸገ ተስፋ የሌለው ማንም አምባገነን መጥቶ ከወዲህ ወዲያ የሚለው ዜጋ ፈጠረን ማለት ነው። እሱ ነው የፊውቸሩ ወይም ደግሞ የቀጣዩ ዘመን ነው የሚያስፈራ። በእንዲያ ሁለተኛ የሚያሳይ እንግዲህ እነሱ አገራችን አድጋለች በሚቀጥሉት በ2050 ደግሞ ካደጉት ሀገሮች ሁሉ እንመደባለን የሚሉ ናቸው። በ2050 እንግዲህ የሚመጡት ልጆች እነዚህ ናቸው። ትምህርት የተነፈጉ፣ ከትምህርት ቤት በጦርነት ምክንያት እንዲርቁ የተደረጉ፣ በሚናገሩት ቋንቋ ምክንያት ከትምህርት ቤት እንዲወጡ የተደረጉ ህጻናት ናቸው የሚጠብቁ። በ2050 እንግዲህ እነሱ ናቸው ሀገር የሚረከቡት ማለት ነው እና ካደጉት ሀገሮች ጋር እንግዲህ እነዚህ ናቸው። ራዕይ የሌላቸው ሀገር እንኳ እንዴት እንደሚገነባ የማያውቁ የዛሬው ትውልድ ላይ የምንተክለው ማነው የምናስቀምጠው ፍሬ ነገ ነው ውጤት ስለማምጣቱ መተንበይ የማንችልበት ደግሞ ለመተንበይም የሚያስችል እውቀት የሌላቸው አይነት ሰዎች ናቸው ያሉ። ለዚህም ነው እንዳሻቸው ወይም ደግሞ እንደፈለጋቸው የፖሊሲ እርምጃዎችን እነዚህ ህጻናት ላይ የተደረገ ወንጀል ሪሊ ዓለም አቀፍ ፍርድ ቤትም የሚያስቀምጥ ነገር ግን ያለው ስርዓት አምባገነን ነው። እንዳሻው ማድረግ መፍለጥ መቁረጥ የሚፈልግ ነው። ስለዚህ እነዚህ ህጻናት ጣፈንታ
በሚያሳዝን መልኩ እንዲሁ እንዳየው ነው ሆኗል። እንግዲህ ምንድነው የሚሆነው ነው? በተቃራኒው እነሱ የሚነግሩን ልማት አለ፣ ኢትዮጵያ ያደገች ነው፣ 10 ሚሊዮን የሚደርሱ ህጻናት ግን ትምህርት ገበታቸው ላይ አልተገኙ። እሱ ብቻ አይደለም፣ አልባት አንተ ያመጣው የመረጃ ቢሆንም በዩኒቨርሲቲ ኢቨን የሚገኙ ተማሪዎች የሚሰፈርላቸው ቀለብ በቀን ከ22 ብር የበለጠ አይደለም። እሱንም ደግሞ ኮሌጁ መሸፈን ስላልቻለ ከተለያዩ ጉዳዮች ላይ የሚወሩ በጀቶችን የሚወስድበት መንገድ እየፈለጉ ነው። ስለዚህ ዩኒቨርሲቲዎች እንኳን በዩኒቨርሲቲዎች እንኳን የሚገኙ ተማሪዎች ተገቢውን ምግብ አያገኙም፣ አስፈላጊውንም ትምህርት ደግሞ አያገኙም ማለት ነው። እንግዲህ ነገ የምንፈልጋት ኢትዮጵያ በረሃብ የተቀጡ ከትምህርት ገበታ በተነሱ ዜጎች የምትሞላ ነች ማለት ነው። ስለዚህ የነገዋ ኢትዮጵያ ዛሬ ያለችዋን እንኳን ሶማሊያ አትመስልም። ምናልባትም ከሶማሊያ ያነሰች ውዳቂ ሆና ልናገኛት እንችላለን ማለት ነው። ስለዚህ እነዚህ ሰዎች እየፈጠሩ ያሉት አንዲት የተሻለች ኢትዮጵያ ሳይሆን የወደቀች ሀገር፣ በዘር የተከፋፈለች ነው፣ ህፃናት ትምህርት የማያገኙበት የጦርነት አውድማ የሆነች፣ ዜጎች እርስ በርሳቸው የሚጠላሉበት፣ በቋንቋ ምክንያት ዜጎች ወደ መሀል ከተማቸው የማይገቡበት ሀገር መፍጠር ነው ፍላጎታቸው። የነዚህ ህፃናት ታሪክ ሪሊጂ እጅግ ልብ የሚሰብር ነው። ዜጎች እንዳጠቃላይ ምን ማድረግ ይፈልግ ማድረግ ይችላሉ? ይሄ ሁላችንም የሚያከራክር ነው። ግን አሁን ባለው ሁኔታ ልባችን ከመሰበሩ ውጪ እና ሀዘናችንን ከመግለጽ ውጪ ምንም ልናደርግ የምንችለው አለመኖሩ የበለጠ አሳዛኝ ነው። በሌላ መልኩ አንተ ደግሞ የገለጽከው በቱሪዝም መልኩ እስከ 30 ቢሊዮን ያልከኝ እስከ 35 ቢሊዮን አካባቢ ገንዘብ አግኝተናል። እዚህ ላይ ራሱ አንዳንዴ ምን እንደማወራ ግራ ገብቶ ይለኛል። ባለፉት 3 እና 4 ዓመታት ይቺ ሀገር ጦርነት ላይ ነበር። የኢትዮጵያ 90% ደግሞ ቱሪስት ማለት ከውጭ የሚመጣው ቱሪስት ደግሞ በአብዛኛው የሚሄደው ወደ ሰሜን ነው፣ ከአባይ ማዶ ወዳለው አካባቢ። 10% አይመጣም ወደ ምስራቅ እና ወደ ምዕራብ የሚሄደው። ሰሜኑ ደግሞ 90% ቱሪስት የሚሄድበት አካባቢ ደግሞ ባለፉት 2 ዓመታት እና 3 ዓመታት ጦርነት ላይ የከረ እንኳን ቱሪስቶች ዜጎች እንኳን በራሳቸው መንደር የሚንቀሳቀሱበት በነፃነት የሚንቀሳቀሱበት አይደለም። ያለ ፍርሃት የምትንቀሳቀስበት አይደለም። ከአዲስ አበባ ተነስተ ቀጥታ ደሴ መግባት አትችልም። አሁን አውሮፕላን ካልሄድክ በስተቀር ዛሬ ከአዲስ አበባ ተነስተ ባህር ዳር ማረፍ አትችልም፣ ወይም መቀሌ ማሄድ አትችልም አውሮፕላን ካልሄድክ በስተቀር። ስለዚህ በየትኛው ዘመን ነው እንደዚህ አይነት በቢሊየን ያሉ የሚቆጠር? እኔ በእውነት ለመናገር እስከ 500 ሚሊዮን ከተሰራ እንኳን የሚገርም ነው። እሱም ምናልባት በዲያስፖራው ምክንያት ቢያንስ አዲስ አበባ ቀርቦ የሚመለስ ስላለ በእሱ የሚመጣ ካልሆነ በስተቀር ወይም እሱን እንደ ቱሪስት ካልቆጠሩት በስተቀር አንዳች ቱሪስት ወደ ትግራይ ይሁን ወይ ወደ አማራ ክልል የሚሄድበት ምክንያት አንደኛ የጦርነት አውድማ ነው። ማንኛውም ቱሪስት የሚፈልጋቸው አንደኛ በነፃነት መንቀሳቀስ ነው፣ ሰላማዊ አካባቢ መሆኑን ማረጋገጥ ነው፣ እና ደግሞ ፋሲሊቲዎች መኖራቸው ነው። አብዛኞቹ አካባቢዎች መብራት እንኳ የላቸውም፣ ከፋሲሊቲ ውሃ የላቸውም። ሲል ጦርነት ላይ ናቸው። የመኪና ጉዞ ማድረግ አልችልም፣ ምክንያቱም ማን እንደሚያፍን አታውቅም። እንኳን እሱ አይደለም ከአዲስ አበባ ናዝሬት እንኳ መሄድ አልችልም። አንድ ምሳሌ መጥቀስ እችላለሁ። ምሳሌ የናዝሬት ከተማ ከንቲባ በህይወት የመኖር ዋስትናው ጥያቄ ውስጥ ስላለ ቀኑን ሙሉ ናዝሬት ላይ ውሎ በተለያየ ኮንስትራክሽን መኪናዎች ወይም ደግሞ ታርጋቸው በተለያየ እየቀያየሩ ማለት ነው አዲስ አበባ መጥቶ ማድረ ያለ። ናዝሬት እንግዲህ በጣም እጅግ ቅርብ ነች ለአለ። ነገር ግን ከንቲባው እንኳን የማያምናት ከተማ ስለሆነች ምሽት ላይ በጊዜ ወደ አዲስ አበባ መመለስ አለበት፣ ነገ ጠዋት ደግሞ የተለየ መኪና ቀይሮ መሄድ አለበት። ከንቲባው ራሱ በማያምናት ከተማ የትኛው ቱሪስት ነው የሚጎበኝ? ሶ እነዚህ ሰዎች ያሉት ኢሉዥን ላይ ነው፣ ጀስት የሆነ ምትሃት ውስጥ ነው ያሉት። ወይም ደግሞ መዋሸት ጀስት ተፈጥሯዊ ማንነታቸው ሊሆን ይችላል እንጂ አንድ ህሊና ያለው ቱሪስት ወይም ደግሞ ሀገር ጎብኚ አንድ ሀገርን ለማየት ሰላማዊ መረጋጋት ይፈልጋል። እንኳን አይደለም ኢትዮጵያ ውስጥ ያውም ጦርነት የሚካሄድበት አካባቢ አይደለም። እዚህ እንኳን አሜሪካኖችን ከተመለከት ከአንዱ ከተማ ወደ ሌላው ከተማ እኮ ለመሄድ የሚጠይቁት መጀመሪያ ያ ከተማ ክራይም ሬቱ እንዴት ነው?
ቱሪስት ላይ መጥተው ወይ የሚተኩስ ወይ ምናምን የለም ወንጀለኛ ነው ይታ አሜሪካ ውስጥ። ነገር ግን አጠቃላይ ክራይሙ ምን ይመስላል? ዘሪውን ምናልባት እዚህ ላይ የአሜሪካ መንግስት፣ የአውሮፓ መንግስት፣ የካናዳ መንግስት፣ የካናዳም ጨምሮ ባለፉት 2-3 አመታት ዌብሳይታቸው ላይ ማየት እንችላለን ሁልጊዜ የጉዞ ማስጠንቀቂያ አላቸው። እዚ ቦታ የምዕራብ ዓለም ቱሪስቶች ዝም ብሎ አይሄዱም። እነዚህ መረጃዎች በደንብ ፈትሸው ነው የሚሄዱት። መንግስታቶቻቸው የሚገልጹላቸው አትሂዱ ነው። በተለይ ደግሞ እንደነዚህ አይነት ቦታ ላይ ዝር እንዳትሉ ብለው ነው የሚገልጹላቸው። ይህንን እየሰሙ ማንን አምነው ሄደው ነው አሁን እቺ ሴትዮ መታ 1 ሚሊዮን ቱሪስት ገደማ ከውጭ ሀገር መጥቶ ጎብኝት ሆናል የምትለው? እንደው ለኢትዮጵያን ህዝብስ መዳፈር አይደለም ወይ? መናቅስ አይደለም ወይ? 30 ሚሊዮን ኢትዮጵያውያን እንግዲህ ሀገር ውስጥ ጎብኚዎች ያለችው 30 ሚሊዮን ነው። ከኢትዮጵያ ህዝብ 1/4 ማለት ነው። ከአራት ሰው አንዱ ባለፉት 9 ወራት ሻንጣውን ይዞ ከገዳም ለገዳም ወይም ደግሞ ከቱሪስት መዳረሻ ወደዛ ሲዘዋወር ሲዝናና ነበር ነው ስትለን፣ ለማን ነው የምትነግረው ይህንን መረጃ? እንደው ትንሽ ከመረጃው ጋር በተያዘ ከቀናት ከአንድ ሳምንት በፊት ይመስለኛል ለቋሚ ኮሚቴው አቅርባ ነበረ። ኧረ ይሄ ቁጥር ልክ አይደለም፣ ራሳቸው እዛው ጠይቀዋታል። ይሄ ልክ አይደለም፣ 16 ምንድን ነው ኢንቨስተሮች በቱሪዝም ዙሪያ ሊሳተፉ አገር ውስጥ ገብተዋል አለች። የኢትዮጵያ ኢንቨስትመንት ባለስልጣን በ9 ወር ውስጥ አንድ በቱሪዝም የተሰማራ አንድ ባለሀብት ብቻ ነው የገባው ብሎ እዛው መረጃውን እንዲጣጣል አድርጓል። እሱ አሁንም ያንን ቁጥር ይዛ ድርቅ ብላ 30 ሚሊዮን የኢትዮጵያውያን ቱሪስት ነበሩ በሀገር ውስጥ አለች። ይሄ 30 ሚሊዮን አፏ ላይ ለምን እንደሚመላለስ አላውቅም። 30 ሚሊዮን ብር ከመንግስት ወስዳ ቤቷን ማሰራቷን ባለፈው ተጋልጧል። 30 ሚሊዮን የሚለውን ቁጥር ለምን ደጋግማ እንደምታነሳው አላውቅም። 30 ሚሊዮን ኢትዮጵያውያን በሀገር ውስጥ ቱሪስት ናቸው ብላ ስትናገር፣ እነዚህ 9 ሚሊዮን ከትምህርት ገበታ የተፈናቀሉ እኮ ህጻናት በጦርነት ምክንያት በጸጥታ ችግር ምክንያት እኮ ነው ወደ ትምህርት ቤት መሄድ ያልቻሉት። ወደ ትምህርት ቤት መሄድ ባልቻሉባቸው አካባቢዎች እንዴት ቱሪስቶች ይሄዳሉ? የማንንስ ግንዛቤ ማንንስ እንደው እንትን እየተፈታተንሽ ነው ያለችው ሴትዮ። ይሄ ነው የሚያሳዝነው። ቅድም ኢትዮጵያ ህዝብ እየተዳፈሩ ነው ላልከው፣ አሁን አይደለም መዳፈሩን የጀመሩት። አላዋቂ ሆነው አዋቂ ነን ብለው ያችን ትልቅ ሀገር የተረከቡ ጊዜ ያ ነው ትልቁ ድፍረት። ከዛ በኋላማ አልጋ በአልጋ ነው የሚሆነው፣ ምክንያቱም እንዳፈለገ ተዋሻል። ወያኔም እንደዚህ አይነት የፍቅር ሱስ ነበረበት፣ የቁጥር ሱስ ነበረበት። 11% ነው ቁጥኝ ብለው 11% ለ6 ዓመታት 11% 11% አደገ እያሉ ሲያደነቁሩ ነበር። እንዴት ነው ጉዳዩ? ኢኮኖሚው ለምንድን ነው እንደው ቢያንስ እንኳ ወይ 12 ወይ 13 ከዋሹ የማይቀር ወይ 9 ወይ 8 የማይሆነው ምንድን ነው? በ11 ፍቅር ወድቀው ነበር። ሴም ቲንግ ነው አሁን እንዳልከው። ይችም ሴትዮ ቀደም ሲል እንደገለጽከው መጀመሪያ ቱሪስቶች በጣም ምክንያቶች ናቸው፣ ምክንያታዊ ናቸው። እንኳን ከሀገር ውጭ አይደለም ሀገራቸው ባሉ ከተሞች ሲጎነቡ ሲጎበኙ የሚጠይቋቸው ጥያቄዎች አሉ። የደህንነት ሁኔታ፣ የክራይም ሬቱ፣ የወንጀል አጠቃላይ ይዞታውን ይጠይቃሉ። ወደ ውጭ ሀገር ሲሄዱ ደግሞ ቀደም ሲል እንደገለጽከው ኤምባሲዎቻቸው ምንድን ነው ስለዛ አካባቢ፣ ኤምባሲዎቻቸው ደግሞ በየጊዜው መግለጫ ያወጣሉ። በሳምንት ይሁን በወር ይሁን መግለጫ ያወጣሉ። የአካባቢ ደንጀረስ ነው፣ ለዚህ ተጠንቀቁ፣ በዚህ አይነት ቦታዎች ላይ ዋስነ። ኢትዮጵያ አጠቃላይ አካባቢዎች በተለይ ደግሞ አዲስ አበባን እንኳ ራሱ ጨምሮ ማለት ነው በቅርብ እኮ መግለጫዎች ወጥቷል። የትኛው ቱሪስት ነው አይ መሞት አለብኝ ብሎ የሚሄድ? አይ ላሊበላን ካላየም ሞቼ ይገኛለሁ የሚለው በእንዲህ አይነት ጦርነት ይህን እንኳ ያለው አማራጭ መብረር ብቻ ነው። ለዛም ደግሞ እዛ ውስጥ ካረፈ ዋስትና እንደሌለው ያውቃል። ምክንያቱም በዛም ከወረደ በኋላ በመኪና መንቀሳቀስ አለበት። ወደ መቀሌ ለመሄድ ወይ ላሊበላ መሄድ መብረር መቻል አለበት። ልቡ ላይ አይንቀሳቀስም። ሰሜን ማውንቴን ለመጎብኘት ከፈለገ መብረር አለበት እንጂ ይሄንን ለማድረግ ይሄንን ሪስክ ለመውሰድ ደግሞ የትኛውም ቱሪስት አይፈልግም። ቱሪስት አንደኛ ከኢንካሙ አንጻር ካለው ገቢ አኳያ ወጪ ቀናሽ የሆኑ ነገሮችን ነው የሚፈልገው። ሁለት የደህንነቱ ሁኔታ ግንዛቤ ውስጥ ይገባል። ሶስት ደግሞ እዛ ከተማ ካረፈ በኋላ ከሆቴሉ የቱሪስት ዴስቲኔሽኑ ጋር ብቻ መሄድ አይደለም፣ መንቀሳቀስ መጎብኘት ይፈልጋል። ለዛ ዋስትና አለኝ ዋስትና የለ። ባሲዎቹም ይገልጻሉ። ኢቨን ኢትዮጵያ ውስጥ ያለ እንኳ ኤኒ ኒውስ ኤለመንት ይህንን ሲገልጽ ነው የምትመለከተው። ስለዚህ ሌላው ደግሞ ዜጎች ራሳቸው ነው። ዜጎች እኮ በአንድ መኪና ከአዲስ አበባ ተነስተው እኮ ደብረ ሊባኖስ መሄድ አይችሉም። አሁን
ቀደም ሲል እኮ ገልጫለሁ ከንቲባው እንኳን ራሱ የናዝሬት ከተማ ከንቲባ ከተማውስ ማደር አይፈልግም። እንዴት ብዬ ነው ከንቲባው የማይወደው ከተማውስ ወይንም ለማደር በማይፈልገው ከተማውስ እኔ ለመጎብኘት ነው? አዲስ አበባ ውስጥስ ምን እንደ የተካሄደ ነው? አዲስ አበባ የሚሄዱ አሉ ኦፍ ኮርስ። አዲስ አበባ ግን መንቀሳቀስ እንኳን ሰበታ ውስጥ ከሰበታ እንኳን ማለፍ የማይፈልጉ አሉ። አሜን ጓደኞቻችን እኮ አሉ ሰበታ ውስጥ ያሉ ወላጆቹ ወደ አዲስ አበባ መጥተው እንዲጎበኙት የሚፈልግ ሰው አለ። ምክንያቱም ዋስትና እንደሌለ ወይም ቀን ሰበታ ውሎ ቤተሰቦቹን ጠይቆ መመለስ አለበት። ምክንያቱም ለህይወቱ ዋስትና የለ። ይህን እኮ በተለያየ ጊዜ ያገኘናቸው ዲያስፖራዎችን ነግረውናል። የሚሄደው እንኳ ዲያስፖራ ከዛች ከቦሌና ከአራት ኪሎ አካባቢ ማለፍ አይፈልግም። እንኳን ላሊበላ ሊሄድ ወይም ደግሞ አክሱምን ሄደው ይጎበኝ። ቀደም ሲል እንደገለጽኩት ደግሞ 90% ያለው የቱሪስት ዴስቲኔሽን የኢትዮጵያ ሰሜን ላይ ነው። ወደ ምዕራብን ብትሄድ ደግሞ የጦርነት አካባቢዎች ናቸው። ኦነግ እንዳፈለገው የሚንቀሳቀስበት፣ ሌሎች ጽንፈኛ ኃይሎች እንደዚሁ የሚንቀሳቀሱበት ቦታዎች ናቸው። የትኛውን መንግስት የመንግስትንም ሰራዊት አክቹዋሊ አታምንም። መንግስትም ራሱ እኮ የሚያስተዳድራቸው ወይም በመንግስት ስር አሉ የሚባሉ ኃይሎች እኮ ሌላ ጉልበተኞች ናቸው። ጉቦ የሚጠይቁ መኪና አስቁመው የሚዘርፉ እንደ ሲጠየቁ ሌሎች ኃይሎች ናቸው የዘረፉ የሚሉ ሰዎች ናቸው እኮ ያሉ። እሱ ብቻ አይደለም፣ ከተማ ውስጥ አዲስ አበባ ውስጥ እኮ ራሱ ትራፊክ እኮ አቁሞ የሚዘርፍ እኮ። ስለዚህ የትኛውን መረጃ አምኖ ነው መጀመሪያ ደረጃ ቱሪስት የሚሄደው? መንግስት መረጃ የትኛው ሰላም ያለበት መረጃ ነው? ስቲል ዜጎች በረሃብ የሚሰቃዩበት መንግስት ራሱ ከተለያዩ ዓለም አቀፍ ደጋፊ ድርጅቶች እርዳታ የሚጠይቅበት እኮ ሀገር እንኳን ቱሪስቶች ነፃነት ተሰምቶናል እና እንሂድ የሚሉበት ሀገር ቀርቶ ማለት ነው። ስለዚህ እንዲህ አይነት ቁጥሮችን ፋብሪኬት ማድረግ በወያኔ ዘመን የሚነበረ ነበር። ወያኔ 11% ሲል ነው መጨረሻ ወደማይቀረው ነው ስልጣን መልቀቅ የሄደው። እነዚህም ሰዎች እንግዲህ 30 ሲሉ ያው ጊዜያቸውን የሚያፈጥኑ ይመስለኛል። መሳይ የዩኒቨርሲቲዎችን ጉዳይ አንስተሃል። ዩኒቨርሲቲዎች ውስጥ በሚቀጥለው ዓመት አዳዲስ ተማሪዎችን ለመቀበል በተለይ ከምግብ አንጻር እንደሚቸግራቸው እየተናገሩ ነው። ከሌላ በጀት እየወሰዱ ነው አሁንም ያለውን ነገር እያሟሉ ያሉት፣ ፈጽሞ መመገብ አልቻሉም። ይህ በእንዲህ እንዳለ ደግሞ የወላይታ ዞን የአዲሱ የደቡብ ኢትዮጵያ ክልል የወላይታ ዞን ከሚቀጥለው ዓመት በጀት ላይ ተበድሮ ደሞዝ ሊከፍል መዘጋጀቱን ገልጿል። ከሚቀጥለው ዓመት በጀት ላይ የሚቀጥለው ዓመት ደግሞ ሲደርስ ያ ሲጎድል ምን ሊያደርግ እንደሚችል አይታወቅም። እንዲህ አይነት አጣብቂኝ ውስጥ ገብታለች ሀገሪቱ። ደሞዝ የማይከፍሉ ክልሎች በርክተዋል፣ አዲስ አበባ ጭምር። አዲስ አበባ ዋና ከተማ ስለሆነ ከህዝቡም እየመነጠፉም በዚህም በዛም እያሉ የተወሰነ ጊዜን እየተሻገሩ ነው። የፖሊስ የጸጥታ ተቋማት ህዝቡን እየዘረፉ ለራሳቸው ደሞዛቸውን እየከፈሉ እንዳለ እንሰማለን። እንዲህ አይነት አጣብቂኝ ውስጥ የገባ ስርዓት ነው። ይሄም እንዳለ ሆኖ ግን አሁንም ፓርኮችን ለመገንባት አሁንም ብልጭልጭ ነገር ለመስራት ወደኋላ የማይል ሰው ነው አራት ኪሎ ቤተ መንግስት የሚገኘው። እንደው እስቲ የኢኮኖሚውን ሁኔታ እንመልከተው። በጣም ከባድ ሁኔታ እየመጣ ነው። ከባድ ዝናብ ደመና ለኢትዮጵያውያን ከፊት ለፊታቸው ይጠብቃቸዋል። ይህንን እንዴት ይሻገሩታል? እንግዲህ አብረን የምናየው ነው። በጣም አሳዛኙ ነገር የኢትዮጵያ ኢኮኖሚ አንደኛ ባለሙያ መጣፉ ነው፣ አስተዋይ የለም። ሁለተኛ በጣም እጅግ ብልጭልጭ ነገር የሚወዱ እና ቀጣይ የኢትዮጵያዊ ኑሮ ወይም አጠቃላይ ኢኮኖሚው ግድ የማይላቸው አባካኞች እጅ መውደቁ ነው። ሶስተኛ ምርታማ አለመሆኑ ነው አጠቃላይ። አራተኛ የጦርነትና የሰላም እጦት አጠቃላይ የማህበረሰቡን የኢኮኖሚ እንቅስቃሴ መክታቱ ነው። እንግዲህ ወደ መጀመሪያው በተለይ ወደ ዋናው ነጥቤ ስመለስ ባለሙያ ራሱ የለውም። እንግዲህ ጠቅላይ ሚኒስትሩን ከተመለከት መጀመሪያ ላይ የጠቅላይ ሚኒስትሩ አማካሪዎች እና የኢኮኖሚ አማካሪዎች ተብሎ ነበረ። እንዲሁም ስሙ የፖሊሲ አማካሪዎች የሚለው ነገር ነበር። ያው አብይ መበለጥን ስለማይፈልግ ወይም ደግሞ የተሻለ ምሁራን ስለማይፈልግ ያው እንዲበተን ሆኗል። ስለዚህ እከሌ እንኳ የሚባል የኢኮኖሚ አማካሪ አለኝ የሚል ሰው አይደለም። በጣም የሚያሳዝነው ነገር ኢኮኖሚው ባለሙያ ማጣት። ይህ ነገር እኮ ነገ አደጋ አለው ይበለኛም ጭምር ብሎ እንኳ የሚጨነቅ ሰው አለመኖሩ ነው። ሁለተኛ በጣም ብልጭልጭ የሚወዱ
እንደ ህፃን የሚያብለጨል ነገር የሚማርካቸው ባለስልጣናት አብይን ተመልከተው መካን ሆነ የሆነ ኢኮኖሚ ላይ ሲያተኩር ታይዋን ለምሳሌ ማንም ሰው ጤነኛ የሆነ ሰው ፓርክ ቢኖረው የሚጠላ አይደለም። መናፈሻ ማናቸው ፈልጋለሁ። ግን መናፈሻ እንደመስራት እኮ አገሪቷን ሰላም ካደረግ አንድ ኢኮኖሚው ሲያድግ በራሱ ጊዜ የሚሰራ ነው። ሁለት ደግሞ ባለሀብት ስጋብዛለ ባለሀብቶች የሚሰሩት ነገር እንጂ አገሪቷ ካላት በጀት አሟጠህ ላንተ አይነ ማረፊያ የሚማርክ ነገር መስራት ስለማረህ የምትተደርገው አይደለም። አገሪቷ ያላት በጀት ውስን ነው። እንኳን ኢትዮጵያን መሳሰሉ አሜንዳ ሀገሮች ቀርቶ ያደጉትም ሀገሮች በጀታቸው ውስን ነው። በእቅድ እና በፕሮግራም ነው መታጠፋ ያለው። አብይ ጋር እንደዛ አይደለም። አብይ ጀስት አዲስ አበባ ሲያልፍ አንድ ሜዳ ካየ ይሄን መናፈሻ እናርገው የሚል አይነት የወሮውላ ፖሊሲ የሚያራምድ እንዲህ አይነት እንቅስቃሴዎች አንደኛ መካን ናቸው። ለምሳሌ ፓርክ ሰርታ ፓርክ የስራ አድል የሚፈጠር አይደለም ወይም ደግሞ ከፍተኛ ገንዘብ የሚያመጣ እሱ ላይ ያወጣ አሁን ገንዘብ ንብረትና ፋብሪካዎች ብትገነባበት ወይም ደግሞ ሌሎች አምራች ወደ ሆኑ ሌላም ሰርቪስ ሴክተር ሊሆን ይችላል። ነገር ግን ብዙ ዜጎችን በስራ የሚያሳትፍ ነገ ደግሞ ጥሩ ምርት የሚያመር ፕሮዳክቲቭ ወደ ሆነ ኢኮኖሚ ስትለውጠው ኢኮኖሚው ይወልዳል። ይሄ እንግዲህ ቅድም እንዳልኩ አንድ ኢኮኖሚ ባለሙያ ለመኖር ሁለት ደግሞ ጀስት ብልጭልጭ ነገር የሚያመራቸው ስርዓት አልበኛ የሆኑ ባለስልጣናት መኖራቸው ነው። እንግዲህ ሌላው ደግሞ አጠቃላይ የሀገሪቷ እንቅስቃሴ የተገደበ መሆን ኢኮኖሚው እንግዲህ ዜጎች ከአንድ አካባቢ ወደ ሌሎች አካባቢዎች ተንቀሳቅሰው መሸጥ፣ መለወጥ፣ መነገድ ሲችሉ ነው። አሁን ባለው እንቅስቃሴ ዜጎች ከአንዱ መንደራቸው እንኳን 10 ኪሎ ሜትር ርቀው መጓዝ የማይችሉበት ዋስትና የላቸውም ለንብረታቸው። እንደዚሁ ንብረታቸውን ከሸጡ በኋላ ገንዘባቸውን ይዘው በሰላም ወደ ቤት ለመሄዳቸው ምንም አይነት ዋስትና የላቸውም። ስለዚህ ያላቸው አማራጭ አጭበርባሪ ነጋዴ ከሆነ እንደምንም ሪስኩን ወስዶ ከዋጋው በላይ ተምኖ ሸጦ ያችን ገንዘብ ሰብስቦ መሄድ ነው የሚፈልገው እንጂ ነገ ደንበኛ ይኖረኛል ብሎ ተስፋ አያደርግም። ስለዚህ በተቻለው መጠን 10 ብር የሚሸጥ እቃ ዛሬ 40 ብር ሸጦ ያገኘችዋን ሰብስቦ መሄድ ነው። ከተማ ዋስትና የለውም። የሚፈራው ደግሞ እዛው አካባቢው ቁጭ ብሎ መኖር ነው። ስለዚህ ኢኮኖሚው መካን ይሆናል። ምንም እንቅስቃሴ አይኖርበትም ማለት ነው። ሌላው ደግሞ የውጭ ኢንቨስተሮች አይኖርም። የኢትዮጵያ አይነት ኢኮኖሚ ዝግ ኢኮኖሚ ነው በራሱ በተፈጥሮ፣ ምክንያቱም ግብርናው ላይ ብቻ ጥገኛ የሆነ ኢኮኖሚ ነው። ስለዚህ ከውጭ ባለሀብቶች እንዲመጡ ማድረግ መቻል አለ፣ ወይም የፎሬን ዳይሬክት ኢንቨስትመንት የምትለው ነገር ማለት ነው። ባለፉት 5 ዓመታት እንዲያውም እንኳን ሊመጡ ቀርቶ ያሉትን ወያኔ ጊዜ እንኳ የገቡት ማለት ነው ጥቂት እንዲያው ሰላም እና መረጋጋት አለው ብለው እንኳ የገቡት እዛው አዲስ አበባ ዙሪያ እንኳ የሚገኙት ቻይኖቹን ጨምሮ፣ ቻይኖች እንግዲህ የትኛውን ቦታ ላይ ጦርነት እንኳ ቢሆን መነገድ ይፈልጋሉ፣ መስራት ይፈልጋሉ። ቻይኖችን ጨምሮ እንኳን መውጣት ወጥቷል። ሰው ፎሬን ዳይሬክት ኢንቨስትመንት የምትለው ወይም ደግሞ ከውጭ የሚመጣ ኢንቨስትመንት የለም። ኢቭን የነበረው አገር ለቆ ሄዷል። ስለዚህ ኢኮኖሚው ሙሉ ለሙሉ ጥገኛ የሆነው በሰርቪስ ሴክተሩ። ሰርቪስ ሴክተር ደግሞ መካን ነው። ፀጉር መቁረጥ ወይም ደግሞ ዳቦ ጋግሮ መሸጥ ዙሪያ ጥምጥም እንጂ አንዳች ፕሮዳክት አንጥቶ ወይም ፕሮዳክቲቭ ሆኖ አጠቃላይ ኢኮኖሚን የሚለው ይላል። አጠቃላይ ኢኮኖሚ ልትለውጠው የምችለው አጠቃላይ ፕሮዳክቲቭን አግሪካልቸሩን ወይም ደግሞ አግሮ ኢንዱስትሪውን ስታሳድግ እና ኢምፖርት ኤክስፖርት ላይ ጠንካራ ተወዳዳሪ ስትሆን። አሁን እየሆነ ያለው ግን አገሪቱ አጠቃላይ መካን ስለሆነ፣ ኢኮኖሚው መካን ስለሆነ፣ በከተማ ይሁን በገጠር መካን ስለሆነ በአብይና በግብረ አበሮቹ ስንፍና ወይም እንዝላልን ልትችለዋለህ ወይም ደግሞ አላዋቂነት ምክንያት ሙሉ ለሙሉ ኢኮኖሚ መካን በመሆኑ ምክንያት ወደ ውጪ የምንልከው ነገር የለም። ስለዚህ ከዚህ ይልቅ ሙሉ ለሙሉ በምን ላይ ጥገኛ ሆነን? በውጪ ምርቶች ላይ ጥገኛ ሆነን። ያ ደግሞ ያለህን የውጭ ሪዘርቭ ወይም ደግሞ ተቀማጭ ዶላር ሙሉ ለሙሉ ይዞብን ነው የሚሄደው። ስለዚህም ነው ሁል ጊዜ ተቀማጭ ገንዘባችን ለ15 ቀን የሚቆይ አይደለም። ስለዚህ በተቻለ መጠን ዲያስፖራው ይላክልን ገንዘብ ወይም ደግሞ እርዳታ ድርጅቶች ለባካቸው IMF ይሄንን ስጡን፣ ወርልድ ባንክ ይሄን ስጡን እኮ የሚሉት ሌላ እኮ ምን አለ፣ ኢኮኖሚ እኮ እየጮኸ ነው። ኢኮኖሚ እየተናገረ ነው። ኢኮኖሚ በተለያየ መልኩ ነው የሚናገረው። አሁን ባልኩ ምክንያት ሪዘርቭ አነሰ ማለት
የኢትዮጵያ ኢኮኖሚ ዋጋው ውስጥ ያለው ምርት እጅግ ደካማና ራሱ መቀለብ የማይችል ነው። ስለዚህ ከውጪ የምናስመጣው ስለበለጠብን እጃችን ላይ ዶላር አጥሮናል ማለት ሌላ ምንም ማለት። ስለዚህ ወርልድ ባንክ ርዳይ ነው ወይም IMF ርዳይ ነው ወይም ደግሞ ሌሎች ዓለም አቀፍ ድርጅቶች ርዳይ ነው ወይም ደግሞ ዲያስፖራው ባካችሁ ዶላራችሁን ወደኛ ላኩ ሌላ አይደለም። So ኢኮኖሚው ሙሉ ውድቀቱን የምታየው ሪዘርቭ ብቻ አይደለም። ከተሞች ውስጥ ምን ይመስላሉ ነው? ከተሞች ያለው የኑሮ ጋፕ የደሃውና የሀብታሙ ልዩነት እጅግ እየተለጠጠ ነው። የኢትዮጵያ ኢኮኖሚ በአብዛኛው አንዱ መገለጫው የነበረው ሀብታምና ደሃው ቢያንስ የሚበሉትም የሚጠጡት ነገሮች ተመሳሳይ ናቸው። ምናልባት ልዩነታቸው ሀብታሙ መኪና ይነዳል ወይም ደግሞ ሰፋና ትልቅ ወደ ሆነ ቤት ውስጥ ይኖራል በአብዛኛው ወይም ደግሞ በአመት ቢያንስ ቫኬሽን ይኖራል። ከዚህ ውጪ ግን በመብላት በመጠጣት ደሃውም ሀብታሙም ተመሳሳይነት አለው። አሁን ግን በመብላትና ልዩነቱ ያለው የማይበላ ደሃ መብላት በአቀል አንድ እንቆራሱ መመገብ በማይችል ደሃና ዱባይ ጀስ ለምሳ ሄዶ በሚመለስ ሀብታም መካከል ነው ያለው። ይሄን ያህል ነው በቃ። ሰው ከተማ ውስጥ እንኳን ሱፍ ለብሶ ቁርሱን መስዋዕት የሚያደርግ ወይም ምሳውን መስዋዕት የሚያደርግ ሰራተኛ ይፈጠራል። ኢኮኖሚው ይሄው ነው መገለጫው። እናቶች ጧሪ የሌላቸው ወይም ደግሞ ደጋፊ የሌላቸው እናቶች ነጠላቸውን ለብሰው ወደ ልመና እንዲሄዱ የተገደዱበት ኢኮኖሚው ይሄው መገለጫው። ሌላው ቀደም ሲል አንተን በዜና ላይ ቀደም ሲል እንደደገስከው ተማሪዎችን እንኳን መመገብ አልቻለም። ወደ ትምህርት ቤት ወላጆች መንግስትን አምነው የላኳቸው ተማሪዎች እንኳን መመገብ አልቻሉም። ይሄም ኢኮኖሚው መገለጫ። ሌላው መገለጫው ደግሞ ቢያንስ ከ10 ሚሊዮን ወይም 9 ቅድም የተከስከው ሚሊዮን ህፃናት ወደ ትምህርት ቤት መሄድ አልቻሉም። ይሄም እኮ ኢኮኖሚው መገለጫ ነው። ሌላ መገለጫ አለ። ስለዚህ የኢትዮጵያ ኢኮኖሚ በእነዚህ እጅ ሰዎች ከወደቀ ጀምሮ ከድጡ ወደ ማጡ ብቻ ሳይሆን ነገ በቀላሉ ልንመልሰው ወደማንችለው ምናልባትም 50 እና 60 አመታት ወደሚወስድብን ኢኮኖሚውን ከእንደገና ለማስተካከል ማለት ነው ወደሚወስድብን ጊዜ ይወሰድ። ይህ ማለት ምን ማለት ነው? ምሳሌ በሰሜን ውስጥ ያሉ ከተሞች ምናልባት ከ80 እስከ 90 የሚሆኑ ከተሞች ከአባይ ጀምሮ ወይም ከአባይ ማዶ ያሉ ከተሞችን እስከ ትግራይ ከተሞች ከተመለከት አብዛኞቹ በጦርነት ይወደሙና እነሱን ለማንቃት ምናልባት 50 እና 60 አመታት ስለዚህ ኢኮኖሚው ይሄ ነው መገለጫው። አብይ የሚነግረን መናፈሻ የትኛውን ባለሀብት እኮ መስራት የሚችለው እኮ እሱ ብቻ አይደለም። ጋሻ በራ ሞላ እኮ እንዴት መሰራት እንደሚችል እኮ የራስ መኮንንን ምደው ቴራስ ወይም ድልድይ አሳምሮ እኮ አሳይቶናል እኮ በ1990ዎቹ ወይም ደግሞ እንጦጦ ላይ ዛፎችን እኮ በመትከል እኮ አሳይቶናል። ቀላል ግለሰቦች ወይም ባለሀብቶች የሚሰሩት ስራዎች ናቸው። አብይ ግን የሚመጻደቅበት ወይ የሚመጻደቀው ደግሞ በከህዝብ ከተሰበሰበ ወይም ደግሞ ከህዝብ ሀብት በተቀማ ገንዘብ የሚመጻደቅበት ኢኮኖሚውን በመግደል ነው። የሚያሳዝነው ነገር ይሄ ነው። ስለዚህ አጠቃላይ ኢኮኖሚው ከድጡ ወደ ማጡ ብቻ የምትለው አይደለም። ነገ ባልሚመጡት 50 እና 60 አመታት እንኳን ልናስተካክለው በማንችለው መልኩ ነው። ህጻናት እየሞቱ ያሉበት ኢኮኖሚ ነው። ይሄው ሰራተኛ እንኳን ሱፉን ለብሶ ረሃቡን ይሄው አስታክሶ የምሳ ሰዓቱን ሰውቶ የሚኖርባት አይነት ከተማ እኮ ተፈጥራለች። ይሄው አንድ መንግስት ሰራተኛ ቢያንስ ቢያንስ ምሳውን ቆርሶ ራቱን ችሎ ይኖራል። ሌላ ነገር እንኳን ባያደርግ ዛሬ ምሳውን ወይ ቆርሶ ራቱን ማረግ አይችልም። ሰው የመገበያም ገንዘቡ በዛው ልክ እየጠፋ ያለበት ነው። ይሄም አንዱ መገለጫ ነው። ምንድነው ዛሬ 10 ብር የገዛው ዋጋ ያላሚ ንቃ ነገ 20 ብር ሊሆን ይችላል። ምንም ዋስትና የለም። እናትና ቆቃው ዘው ነበር። ምክንያቱም ነጋሪው ነገ ሊቃ ቃ የሚገባለት እንደሚገባለት ምንም ዋስትና የለም። ስለዚህ ያለችው ንቃ ዋጋ ጨምሮ መሸጥ ነው። ስለዚህ ይሄ ሁሉ ዳማ ላይ ነው የሚመጣው ኮንሱመር አለ ወይም ሸማቹ ላይ። የሸማቹ ደግሞ ደሞዝ ለአመታት ተመሳሳይ ነው። ምንም ለውጥ የለም። ስለዚህ ምንድነው መስዋዕት የሚያደርገው የሚበላው መስዋዕት ማድረግ አለበት ወይም ደግሞ የሚከፍለውን የቤት ክራይ ይሄ ነው መስዋዕት ማድረግ አለበት። ያ ማለት ደግሞ ጎዳና መውደቅ ነው። ሶ ይሄ ኢኮኖሚው ነው መገለጫው ይሄ ነው። በተለያየ መልኩ እንዳየናቸው
ደሃው ተመል ጀምሮ እስከ ውጪ ኢንቨስተሮች ከተመለከ መገለጫውን ታያለ። ውጪ ኢንቨስተር ሰላም ይፈልጋል፣ ሰላም ከሌለ ጥሉ ይጣል አድርገውታል። እንግዲህ አስከፊው ነገር አንተ ቻይና ያለ ኢንቨስተር ጥሎ ቆጣ ምን ያህል ሀገሪቱ ውዳቂ እንደሆነ ነው። ደቡብ ሱዳን እንኳን ጦርነት ላይ ሆኖ ቻይና ይነግዳል፣ ቻይና ገብቶ ኢንዱስትሪውን ያንቀሳቅሳል። ኢትዮጵያ ውስጥ ግን ማድረግ አልቻሉ። ይሄን ያህል ነው የአብይ መንግስት ስራ የአብይ ስርዓት ይችን ሀገር እየጣላት ያለ። ስለዚህ ምናልባት ብዙ ነገሮችን ልንጠቅስ እንችላለን። አሁን ሰሞኑን እዚህ ዋሽንግተን ዲሲ ከንቲባ የሚዲያዎች ግንባር ቀደም አጀንዳ ሆናለች ከንቲባዋ። ሌላ ምንም ነገር አይደለም፣ የጉዞ ወጪዎቿ ከየት መጡ የሚል ነው። ብዙ ጉዞ አድርጋለች፣ ወደ ሚያሚ ሄዳለች፣ አንዳንድ ቦታዎች ሄዳለች፣ አሁን ደግሞ ሰሞኑን ላስ ቬጋስ ታይታለች። እና ከየት አምጥታ ነው? ማን ከፈለላት? ከየት የመጣ ወጪ ነው የሚል ይታይ። እንግዲህ ይሄ የጉዞ ነው። ምናልባት ከስራዋ ጋር የተገናኘ ሊሆን ይችላል፣ ወይ ደግሞ ቫኬሽንም ሊሆን ይችላል። የሚታወቅ ነገር የለም። ትልቁ ነገር በማን ወጪ ነው እቼ ከንቲባ ይህን ሁሉ ጉዞ ያደረገችው የሚል የሚዲያ ትልቅ አጀንዳ ሆኖ እየተነሳ ነው ያለው። እንግዲህ 30 ሚሊዮን ብር ለቤቷ ማሳደሻ ነው። ኢትዮጵያ ውስጥ ለቤት ማሳደሻ 30 ሚሊዮን ብር ሲወጣ እንግዲህ የደረስንበትንም ደረጃ ማየት የሚቻል ይመስለኛል። 30 ሚሊዮን ብር ከመንግስት ካዝና አውጥታ ቤቷን ለማደስ የተጠቀመችበት የቱሪዝም ሚኒስትሯ አሁንም በስልጣን ላይ ነው ያለችው። እነ አብይ አህመድ የማፊያ የዘራፊዎች ቡድን አቋቁመው ገንዘቡን ዝረፉት፣ ውሰዱት፣ ግን እንደ ትንሽ የቆንጥራችሁ ትምህርት ቤት ስሩ፣ ትንሽ የቆንጥራችሁ እዚህ ጋር ለህዝቡ የሆነ ነገር አድርጉ፣ መዝረፉን አንቃወማቸውም አይነት መግለጫ በብሔራዊ ቴሌቪዥን ላይ የሰጠ መንግስት አሁንም ስልጣን ላይ ነው ያለው። ስለዚህ ምን ትጠብቃለህ ከዚህ አገዛዝ? አሁን እነዚህ የምትላቸውን የኢኮኖሚ ድቀቶች፣ የኢትዮጵያን ጨለማ ዘመን እየመጣ መሆኑን ከምንም በላይ አሁንም ጨለማ ውስጥ ነው ያለችው፣ ድቅድቁ ግን እየመጣ መሆኑን ለመገመት ምን ይቸግራል? እንዲህ አይነት ሰዎች እጅ ላይ ወድቃ የሚል ነገር ይነሳል። እንደ ዘሪሁን እያጠቃለን እንሂድ ካለን ጊዜም አንጻር ሰሞኑን የኬንያው ፕሬዚዳንት እዚህ ናቸው ያሉት። የአሜሪካ ሁለቱ ምክር ቤቶች የታችኛውና የላይኛው ምክር ቤት ኮንግረሱና ሴኔቱ በጋራ በጠሩት ምክር ቤት ስብሰባ ላይ ንግግር እንዲያደርጉ ተጋብዘዋል። ያለ ምክንያት አይደለም። ሰውየው ካላቸው ጥንካሬ ኬንያን የአፍሪካ ምልክት እያደረጉ ነው። ኢትዮጵያ ያ ሁሉ ታሪኳ፣ ያ ሁሉ ክብሯ በእነ አጼ ኃይለሥላሴ ጊዜ የነበረው ተመራጭነቷ ሁሉ ጠፍቶ ዛሬ የሀገራት ጭራ ሆና ማንም ለማየት የሚጠየፋት እየሆነች እንደነዚህ አይነት ትላንት ታሪካቸው የተሰራ እነ ኬንያን የመሳሰሉ ቀድመውን እየተጋበዙ በእንደዚህ አይነት መድረኮች ላይ እንዲናገሩ እየተደረገ ነው። እዚህን ያሉት ዊሊያም ሩቶ ይህንን ስናስብ የዚህ ሰውዬ ቁልቁለት ብቻውን አይደለም እየተምዘገዘገ ያለው፣ ሀገሪቷንም ይዞ ነው ወደዛ ገደል ውስጥ እየከተታት ያለው የሚለው ነገር በአሳሳቢ ደረጃ ይነሳልና እንደው እንደ ማጠቃለያ ምን ትላለህ? ጥሩ ማሳያ ነው። እንኳንም እሱን አነሳው። እንግዲህ የዊሊያም ሩቶ ኬንያው ፕሬዚዳንት መምጣት አንድ የሚያሳይ ነገር ቀደም ሲል ከዘግድ ሜቶ ያየነበትም የኢትዮጵያ እንግዲህ በጂኦፖለቲክስ ካላት የጂኦግራፊ አቀማመጥ ካላት ታሪክ አኳያ በአውሮፓ የሚሆን በአሜሪካ በየትኛውም መልኩ ቅድሚያ የሚሰጣት በተለይ ደግሞ የአካባቢውን ሰላምና መረጋጋት በማስጠበቅ አኳያ ኢትዮጵያ ያላት ስም ቀላል አልነበረ። ከኃይለሥላሴ ጀምሮ የገነባ ነው ስማ ከአሜሪካ ጋር ደግሞ ያለን ግንኙነት የመቶ ዓመት በላይ የዘለቀ ከአውሮፓ ጋር ያለን ግንኙነት ምናልባትም ወደኋላ ከሄን እስከ 400 ዓመት የሚዘልቅ ያለን። ስለዚህ ኢትዮጵያ በታሪክ ውስጥ ያላት ቦታ አብይ ግን ይህን ሁሉ ነው ያሳጥ። ተመልከት፣ ዊሊያም ሩቶ አልነበረም። ዊሊያም ሩቶ ኦፍኮርስ በዲሞክራሲያዊ መንገድ የተመረጠ መንግስት፣ ኬንያ አንጻራዊ ሰላም ያላት ሀገር። ነገር ግን እንደዛም ሆኖ ኢትዮጵያ እንኳ የፈለገው ድህነት ውስጥ ብትሆን ቢያንስ ዲፕሎማሲያዊ እንቅስቃሴያችን የረባ ቢሆን ኖሮ ይህ ቦታ የኢትዮጵያ በሆነ ነበር። ይህ እንግዲህ ማሳያው ነው። አብይን በተለይ ለሚደግፉ ሰዎች ወይም ደግሞ አብይ ነገ አዲስቷን ኢትዮጵያ ይፈጥርልናል ብለው አሜን አይናቸውን ጨፍነው ለሚቀበሉ ሰዎች እንኳ ይሄ ትልቁ ማሳያ ኢትዮጵያ ካላት ክብር መጨረሻው ወርዳ እንደው ታች የሆነችበት ወይም የተፈጠፈጠችበት ጊዜ ቢሆን አሁን ነው። ከዊሊያም ሩቶ ይልቅ ኢትዮጵያ ነበረች፣ አሁን ወይም ከኬንያ ይልቅ ኢትዮጵያ ነበረች። ምናልባትም ለአሜሪካ የምትቀርበው በታሪክ ማለት ነው። ኢትዮጵያ ደግሞ ካላት ጂኦፖለቲክስ አኳያ ወይም ደግሞ ከምትጫወተው ሚና አኳያ ወይም ደግሞ ካለን የታሪክ ባለቤትነት አኳያ ኮንግረስ ሄዶ መናገር ወይም ሁለቱ ምክር ቤቶች ሄዶ መናገር የኢትዮጵያ ድርሻ በሆነ ነበረ። ነገር ግን ይሄም የሚያሳይ ምንድን ነው? አሜሪካና አውሮፓ
በኢትዮጵያ መንግስት ላይ ያላቸው መተማመን እጅግ ያሽቆለቆለ ነው። አልባትም ነገ አንድ ነገር ቢነሳ ወይም ማሸባሪዎች ቢንቀሳቀሱ እንኳን የመጠበቅ ወይም ደግሞ ኃላፊነት የመውሰድ አቅም ያለው መንግስት አይደለም ይላሉ። በሌላ ቋንቋ ከዚህ ይልቅ ምናልባት ታሪክ በደብ የሌላትን ኬንያን ብናጠናክር ይሻላል። ዊሊያም ሩቶን ሲያመጡት እኮ ምክንያት አላቸው እንደዛ አይደለም። ስለዚህ አሁን ግንኙነታችን የበለጠ የተሻለ እንዲሆን ኬንያን ማዘጋጀት የተሻለ ነው የሚሆነው። ስለዚህ ታሪክም ሺፍት እያደረገ ነው ማለት ነው። እዛ ቦታ ላይ ኢትዮጵያ ነበረች የታሪክ ባለቤት። የሞራልም የበላይነቱ አለ ደግሞ በታሪክም ካለን ግንኙነት ከአውሮፓም ይሁን ከአሜሪካ ካለን ግንኙነት አኳያ ኢትዮጵያ ነበረች ይሄንን ልታደርግ የሚገባ ኮንግረስ ላይ ሄዶ ስለ ሪጅኑ ፖለቲካዊ ሁኔታ መግለጫ መስጠት ወይም ደግሞ ከአሜሪካ ጋር ካለው ሪሌሽን ያለውን ወቅታዊ ሁኔታ መግለጽ የኛ ድርሻ በነበረ። ነገር ግን አለመታደል ሆኖ እንዲህ አይነት መሪ ጋር ወደቀ። ለኢንተርናሽናል ሪሌሽንሽፑ ያላቸው አመለካከት እጅግ ደካማ ነው። ኢትዮጵያን ወደ አንድ የተሻለ ምዕራፍ የሚያመጣ ሰው ሳይሆን በብሔር ላይ የተንጠለጠለ ማንነት ላይ የሚያተኩሩ ሰዎችን ወደ ስልጣን ማምጣት ነው። ቀደም ለንጮ ባዲን ተክሳሃን በተለያዩ የአምባሳደር ቦታዎችን የሚሾሙ ሰዎች እንደዚህ በዘር ፖለቲካ ላይ የተጠመቁ እንጂ ለኢትዮጵያ ኢንተርናሽናል ፖለቲክስ የሚጨነቁ ወይም ደግሞ ለኢትዮጵያ ዓለም አቀፍ ግንኙነት የሚተጉ አይደሉም። ለዚህም ይሄ ጥሩ ማሳያ ነው። መሳየው ዊሊያም ሩቶ መምጣት የዓለም አቀፉ ማህበረሰብ ኬንያን የበለጠ ያጠነከረ ወይም ደግሞ ኬንያ የበለጠ ኃላፊነት የመሸከማት አቅም አላት ብሎ ማመኑን ነው የሚያሳየው። እንዲህ የኢትዮጵያ ዲፕሎማሲ አቅም እየተዳከመና በሌሎች ሀገሮችም የተናቀ መንግስት መሆኑን ማሳያ ነው። ዘሪውን እንግዲህ ሌሎች እርሰ ጉዳዮች ነበሩን ካለን ጊዜ አንጻር ብዙም መዝለቅ አልቻልንም። በጣም ነው ማመሰግነው በተለያዩ እርሰ ጉዳዮች ዙሪያ ሐሳብን እይታን ስላካፈልከን። ዘሪውን ተስፋዬ ጋዜጠኛ፣ የሰብአዊ መብት ተሟጋች እንዲሁም የኢኮኖሚ ባለሙያ እግዚአብሔር ይስጥልኝ። እኔም አመሰግናለሁ መሳይ፣ መልካም ጊዜ።